ጀምረናል ዘውገን እንግዲህ መስመር ላይ እስከማገኘው ድረስ በዚህ ክላሲካል ሙዚቃ እንጠብቀው አድማጮቻችን ዘውገን ቀጥታ ከአዲስ አበባ አግኝቻለሁ ዘውገን እንዴት ነበር ሳምንቱ እዚህ በበረዶና በአይስ በጣም መከራ ያየን ከረምነው ተማሪዎች ሁለት ቀን ትምህርት ቤት እንኳን አልሄዱም ይሄ ችግር መቼም እዛ አዲስ አበባ ይኖራል ብዬ አልገምትም እንዴት ነበር በረዶ የሚባል ነገር የለም እግዚአብሔር የፈጠራቸው ጥሩ አየሮች ያሉበት ሀገር ኢትዮጵያ ነበርኩና አዲስ አበባ አሁን የምትላቸው ነገሮች የሉም እዚህ በጣም ግሩም የሆነ ወዘር ነው በተለይ በዚህ ወዘር እና እንትን የተከታተልን ነበር ምንም እንኳን እንዳለፈው አመት የከፋም ባይሆንም በዚህም አመት ችግር እንደነበረ ከመከታተል በስተቀር እዚህ በረዶ በብርጭቆ ብቻ ነው ለውስኪ ይኸው መከምክ ነው ማለት ነው ከበረዶኛ እዚህ በረዶ ስንጠርግ በረዶ የለም እና ግን ያ ሁሉ ነገር በሰላም አልፎ አሁን እየቀዘቀዘ እንደሆነ እየሰማሁ ነው እየቀለጠ እንደሆነ በረዶ እንኳን ሰላም አለፋቸው ዛሬ ተሟልተው ገብተዋል በሰዓቱም ነው የመጡት ኢየሩሳሌም ጋር ጉዳይ እንዳለ ባለፈው ሳምንት እንደውም ወደ ሌላው ሳምንታዊ ጉዳይ ከማለፌ በፊት በሀገራችን ወግ ባህል መሰረት ለጥምቀት ሎሚ ወረወራል ሎሚ ጣሉባት በደረቷ የሚለው ዘፈን ከዛ ጋር የተያያዘ ነው በአጋጣሚ ጆሮዬን አንድ ነገር ጆሮዬ ውስጥ ገብቷል ባለፈው ሳምንት ኢየሩሳሌም ሎሚ ተወረወረብኝ ብላለች የት ነው የወረወረው ማን ነው የወረወረው እንዴት ነው የሚለውን ነገር ማብራራት ስጠኝ ዝም ብለን የምናልፈው ነገር አይደለም ልጃችን ላይ ሎሚ ተወርውሯልና ጉዳዩ እንዴት ነው ጀሪ You're funny Zewge you think it on air منግرك ይመስልሃል No it's not funny It's very funny እኛ ሀገር ባህሉን ምናልባት አውቀሽ ከሆነ በጥምቀት አንድ ሰው ሎሚ ይዘው ይሄዳሉ ወጣት ወንዶች የሚፈልጓቸው ወጣት ሴቶች ላይ ሎሚ ይወረውራሉና የተወረወረውን ሎሚ በሚመለከት ማብራሪያ ነው የጠየቁት It's not funny Okay
you know it's 2022 ሆኗል ስለዚህ የዚህን አመት ሎሚ የሚወረወረው በዲጂታል ነው so ትንሽ ነው like airdrop ምናምን ተደረገች you know what I mean so good is አይስቀልድ ነው it's just a diakon ናቸው it's just a joke ምናምን ነገር አድርገን ነው it's nothing serious don't worry እኔ በሌለውበት ምንም እንዳይሆን ብዬ ነው ለማንኛውም ግርማ ካገኘው ዘፈኑን ሎሚ ጣሉባት የሚለው ዘፈን ጋብዝልኝ ኢየሩሳሌምን ከዛ በተረፈ ሳምንቱ እንደሌሎች ሳምንቶች ሁሉ በጣም ፍሬያማ ነበር የተለያዩ ቦታዎችን ጎብኝቻለሁኝ አሁንም እየጎበኘን ነው ምናልባትም በተደጋጋሚ ባለፈው እንዳልኩት ለ20 ምናምን አመታት ወደ ሀገር ቤት አልገባሁም ከዛም በፊትም ሆነ ከዛ በኋላ በሀገር ቤት ተመላልሻለሁ በመሃል ካቋረጥኩት በስተቀር እንደዚህ አይነት ውጤታማ የሆነ ጉዞ አልነበረኝም እንደምታውቀው በተደረገው ጥሪ መሰረት ለመምጣት አይደለም ቲኬት የቆረጥኩት 3 ወር ቀደም ብዬ በዚህ ወር ወደ አዲስ አበባ ወደ ኢትዮጵያ እንደምመጣ ተዘጋጅቼ ነበር ነገር ግን የተደረገው ጥሪና ዲያስፖራው ወደ ሀገሩ ገብቶ በጎ ነገሮችን ይስራ የሚለው ጥሪ ጋር ስለተጋጨ አልከፋኝም የዛም ተካፋይ በመሆኔ ደስ ብሎኛል በዛም ጥሩ ነገሮች ተከናውነዋል እነዚህ ክንውኖች ለሀገር የሚጠቅሙ ለወገን የሚጠቅሙ ናቸው ከሁሉም በላይ ግን የመጡት ሰዎች የመጡት ትውልደ ኢትዮጵያውያን ሀገራቸውን ችግር ሌላ ጊዜ ወደ ኢትዮጵያ ወደ ሀገር ቤት ሲኬድ ወይንም ለግል ጉዳይ አለበለዛም ለመዝናናት እንደውም አልፎ ተርፎ ባለፈው በተለይ የሰብአዊ መብት ጉዳይ እጅግ በጣም ከባድ በነበረበትና ሁላችንም በምንታገልበት ጊዜ አሁን ምንም የሰብአዊ መብት ችግር የለም አላልኩም በዛን ጊዜ ብዙዎች አዲስ አበባ መጥተው ያለውን ግርግሩን ጨዋታውን ፓርቲውን ማታ ያለውን የማታው ምሽት የህንጻዎቹን ማማር አይተው ምንድነው ሀገር ቤት ችግር አለ የምትሉት ምንም መብት የለውም የምትሉት ሁሉ ነገር ጥሩ ነው ይሉን የነበረው ሁኔታ አይነት አይደለም ያሁኑ ጉዞ ችግሩ እንዳለ ሆኖ ውጭ ያለን ኢትዮጵያውያን ወገኖቻችንን እናገዝ ያለውን ችግርና ፕሮብሌም መተን ባይናችን አይተን ያቀማችንን አድርገን የወደፊት ደግሞ በአንድ መንፈስ ሀገራችንን እንጥቀም የሚል መንፈስ ይዞ የመጣ ነው ማለት ማጋነን አይሆንም ባይኔ ያየሁት ጉዳይ ስለሆነ ነው ወደ በኋላም በአንዳንድ ውይይቶች ላይ ያነሳዋለሁ በዛሬው ፕሮግራም አንስቼዋለሁ ከዚህ በፊት እንደሚያደርገው ውጭ ያለው ህብረተሰብ በሰብአዊ መብት ጉዳይ ያላግባብ ስለሚታሰሩ ሰዎች ጉዳይ አጠቃላይ በመንግስት በኩል የሚደረጉ ጫናዎችን ሲያወግዝ ሲቃወም ሲጮህ ነው የኖረው አሁንም ያሉትን ችግሮች በዛው መጠን ለመቋቋም ለማረም ለማስተካከል ለመታገል ዝግጁ የሆነ ህብረተሰብ ነው ያ እንዳለ ሆኖ ግን ነው እንግዲህ አሁን ትንሽ ለየት ያደረግነው ያ እንዳለ ሆኖ ወገኖቻችን ላይ ያለውን ችግር በገንዘባችንና በጉልበታችን ለማገዝ የምንችለውን ሁሉ ማድረግ አለብን የሚል መንፈስ ላይ ነው ያለነው እኔ ይሄንን የዚህን አስፈላጊነት እዚህ ሆኜ ስላየሁት ይሄንን ጉዳይ የበለጠ ደጋግሜ በጉዳዩ ላይ ለመናገር ሬዲ ሆኜ ነው የምመጣው በተለያዩ ቦታዎች ያየሁት ችግር ዝም ብለን አይተን ከንፈር መጠን የምናልፈው አይደለምና ለዛ የምንችለው ማድረግ አለብን ጥቂት ገንዘብ እዚህ በጣም ትልቅ ዋጋ ስላለው ማለት ነው ይበኔ እንዳለ ጉዞዬን አጠናቅቄ ለመመለስ የቀሩኝ ቀናቶች ከ2 ሳምንት በጣም ያነሱ ናቸውና ወደ ሀገር ቤት ከተመለስኩ በኋላ በሚሄድበት ቦታ ሁሉ በማገኘው አጋጣሚ ሁሉ የተለያዩ ሰዎችን ኢንተርቪው አድርጌያለሁ ብዙ ቴፖችን ቀጥቻለሁና እነዛን እየቀነጠብኩ ያወቁትን ለማሳወቅ ሬዲ ሆኜ ነው የምመጣው በዚህ መንፈስ ነው እንግዲህ ያለሁት ዝርዝር ሁኔታዎችን ያው እናንተ የምትጠይቁት ጥያቄ ካለ ለማብራራት ሬዲ ነኝ በዚች እናንተ በመናወራበት ደቂቃ
በሴኔጋልና በግብጽ መካከል የሚደረገው የመጀመሪያው ግማሽ ጨዋታ አልቆ ሁለተኛው ግማሽ ጀምረው ጥቂት ደቂቃዎች አልፈዋል። እስካሁን በሁለቱም በኩል እኔ እስከነበርኩበት አሁን ወደ ጓዳ ገብቼ ነው ማውራቸው። ከእናንተ ጋር ውይይት ከጀመርኩበት ደቂቃ ድረስ ምንም ጎል አልተገኘም። በጣም ግሩም የሆነ የሚገርም አይነት እንቅስቃሴ በሴኔጋል በኩል እየታየ ነው። ሴኔጋል ጨዋታ በተጀመረ በጥቂት ደቂቃዎች ውስጥ የፍጹም ቅጣት ምት ቢስትም ተጫዋቾቹ በዛ ሞራላቸው ሳይነካ ግቡን በደንብ ተያይዘውታል እና እንግዲህ ውጤቱን አብረን ነው የምናየው። በእኔ በኩል የሆነው ግርማ ኢየሩሳሌምና ህልውና ዘውገ እንግዲህ ብዙ ነገር እንትን ብለሃል። እነሱም ጥያቄ ካላቸው እስቲ ጥያቄ ያላቸው ለዘውገ ቆይ So does that mean ትቆያለክ ማለት ነው? Does that mean ትቆያለክ? No መቆየት የሚባል ነገር የለም። ግዳጄን በሙሉ ፈጽም ያለው ጨርሻለሁ። ስለዚህ በሰዓቱ በፌብሩዋሪ አጋማሽ ላይ በፕሮግራሙ መሰረት ወደ ሀገሬ እመለሳለሁ። ወደ ሌላው ሀገር Okay, I was going to say ወደ ዳላስ Okay. እመጣለሁ። We miss you. ያው ሚሳር ገዳል አልተላለች ሰሜር ግን እጅግ በጣም እናንተንም የፕሮግራምን ተከታታዮችም ምንም እንኳን በየሳምንቱ ባልለይም እዛው በአካል ሁላችሁንም ለማየት ሁላችሁንም ሚሳር ያለው እጅግ በጣም ደስ የሚለው ነገር ግን እኔም ባልኖር እናንተ ፕሮግራሙን በሚገባ ላለፉት 5-6 ሳምንታት አንድም ነገር ሳይጓደል ፕሮግራሙ በጥሩ ሁኔታ እንዲካሄድ በማድረጋችሁ ዝቅ ብዬ ምስጋና አቀርባለሁ። ለሶስታቸውም እግዚአብሔር ያክብርልን። ከዛ በተረፈ በቅርብ እንገናኛለን ወገኖች። በጣም ጥሩ ነው። ዘውገ አንድ ልጠይቅ እንፈልገው ምናልባት እንግዲህ በዜናም ላይ ልታደርገው ትችላለህ። በአሁኑ ሰዓት አዲስ አበባ ውስጥ ትንሽ የአፍሪካ መሪዎች እንዳሉ ነው የሚነገረው እና በዛ በኩል የሚቀጥለው ሳምንት ይሻላል ወይንስ አሁን ትንሽ ማብራሪያ ይሰጠናል? ምን እንደሆነ ሁኔታው በሁለት በኩል አንስተነዋል። በዜናው ላይ ያለ እኔና ጋዜጠኛ ፋሲል ረዲ ይህንን የአፍሪካን አንድነት ስብሰባ የሚመለከት በደንብ አውግተናል። ከተማችን እጅግ በጣም ተውባለች በሚገርም አይነት። የአዲስ አበባ ከተማ እኔ ካየኋት በኋላ በየቀኑ ያማረች የተዋበች ነው የምትሄደውና የአፍሪካ መዲናነቷን በደንብ እያሳየች ነው። የአፍሪካ መዲና መሆኗንም ያው አሁን ደግሞ ለ35ኛ ጊዜ ነው መሰለኝ ግርማዊ ቀዳማዊ ኃይለ ሥላሴ እና በጊዜው የነበሩት አቶ ከተማ አፍሮ የለፉበት የአፍሪካ አንድነት ተግባራዊ ሆኖ እዚህ ደርሷል። እንግዲህ ምን ውጤት እንደሆነ እናያለን። ለአንተ ጥያቄ ግን በእኔና በጋዜጠኛ ፋሲል ረዲ ውይይት ላይ በደንብ አንስተነዋል። ከተማዋ ደምቃለች። መንገዶች ሁሉ ዝግ ናቸው። ከአንድ ቦታ አንድ ቦታ መዘዋወር አስቸጋሪ ነው። የጸጥታው ነገር መቼም የሚገርም ነው። በእያንዳንዱ መንገድ ላይ በድልድዮች ላይ በቂ የሆነ የወታደር ኃይል ተሰማርቷል። ፖሊሱ ወታደሩ ነቅቶ ነው የሚጠብቀው። በህንፃዎች ላይ ሁሉ በየቦታው የጥበቃ ሁኔታ በጣም የሚገርም ነው። ያም ደግሞ መሆንና መደረግ ያለበት ነው። ዓለም አቀፍ ስብሰባ ነው የሚካሄደው። ኢትዮጵያ ውስጥ እንኳን እንዲህ አይነት ዓለም አቀፍ ስብሰባና ለአፍታ እንኳን መቀመጥ አይቻልም። ሀገሪቱ ላይ ያለው ችግር ሰማይ ደርሷል የተባለበትን ሁኔታ ይሄ በተለይ ወደ በኋላ ማነሳዋለሁ። ይሄ ስብሰባ ልዩ እይታ አለው በተለያየ መልኩና አዲስ አበባ ደምቃለች በጣም። አይ ጥሩ ነው። በጣም ደስ ይላል እንደዛ ሆና ስታያት። ያው ሴኩሪቲውን እኛም ከዚህ ሰምተናል። እስከ 40 ሺህ ምናምን የሚጠጋ እንትን እንዳለ ነው የሰማነው። በእርግጥ አስፈላጊም ነው ነገሩ። በእርግጥ አስፈላጊ ነው። የዓለምን የአፍሪካ መንግስታትና ዓለምን ጠርተን እዛ አንድ ነገር እንትን ቢል ስልቡና መከራው እንትኑ በእኛ ላይ ነው። ስለዚህ ያ መደረጉ በጣም ጥሩ ነው። የአዲስ አበባ መድመቅም ደስ ይላል። እሱን ደግሞ ሌላ ጊዜ ስትመጣ የምናወራው ነገር አለ። እዛ እናነሳዋለን፣ በሚገባ እናነሳዋለን። እንደዛ ነው። በል ማመሸውብህ ጨዋታውንም ቀጥል። አሪፍ ጨዋታ ነው አልከኝ አይደለም? የሚገርም አይነት ጨዋታ ነው። አሁን ጨዋታው ከተጀመረ 62ኛው ደቂቃ ላይ እንገኛለን። ማለትም ከ45 ደቂቃው በኋላ ሌላ 17 ደቂቃ ያህል ተጫውተዋል ማለት ነው። አሁንም በሁለቱም በኩል ግብ አልተገኘም። የሚገርም አይነት ጨዋታ ነው። ምናልባትም ለአፍሪካ አንድነት ስብሰባ የመጡት የአፍሪካ መሪዎች በሙሉ
በዚች ደቂቃና ሰዓት ላይ ስብሰባቸውን ሁሉ አብቅተው ጨዋታ የተከታተሉ ነው። በተለይ የግብጽና የሴኔጋል ተወካዮች በከፍተኛ ስሜት ላይ ይሆናሉ እና ሁሉም ትኩረት እዚህ አዲስ አበባ ነው። አጠቃላይ ኢትዮጵያ በዚህ ጨዋታ ነው። ምንም እንኳን ኢትዮጵያ ባጭር ብትሰናበትም መልካም ጨዋታ ወሳኝ ነው። መልካም እንግዲህ ዘውገ መልካም ሳምንት ይሁንልህ። በዛሬ ሳምንት እስከምንገናኝ ድረስ ያለህን ጊዜ ተጠቀምበት እና ፈታ ብለህና ማለት ነው። እሺ በል መልካም ምሽት። አድማጮቻችን ቁጥራችን 9726471893 ነው። ዶክተርን መስመር ላይ ያገኘነው መሰለኝ። ኦኬ፣ ከዚህ ቀጥሎ የጤና ፕሮግራማችን ይካሄዳል። ዶክተር ትሰማኛለህ? አዎ ይሰማኛል። ጤና ይስጥልኝ። ጤና ይስጥልኝ ዶክተር፣ እንደምሰነበትክ? በረዶው እንዴት አሳለፈ? ተደብቀ ነው ቀለጠ? አይ ጥሩ ነው። አንድ ሁለት ቀን እንትን ምርመራም ተቋርጦ ነበር መሰለኝ በበረዶው ምክንያት። ያለንበትን ሁኔታ ምን ይመስላል? እስቲ ትንሽ ለአድማጮቻችን ብታስረዳልን። እሺ፣ ያው እንዳልከው ሰሞኑ ሁለት ቀን ስራ አልነበረም። ማንም ሰው በዛ በረዶ ሊነዳና ሊመጣ አይችልም ነበር። እንግዲህ እግዚአብሔር የሰጠን ረፍት ነው ማለት ነው። ሳምንቱ ያው ጥሩ ሁኔታ ነው ያለው። በዓለም አቀፍ ደረጃ በሚባል መልኩ የበሽታው ስርጭት እየቀነሰ ነው ያለው። ምክንያቱም ይሄ በሽታ ከላይ ከሰማይ እንደወረደ በሚመስል መልኩ እያንዳንዱን ቤት አንኳክቶ አሳምሞ አልፏል። ግማሹ ጉንፋን ሲለው፣ ግማሹ የሆነ ነገር እያለው ብቻ አልፏል ማለት ነው። ኦሚክሮን መልካም ጎኑ ያው አብዛኛውን ሰው ካዳረሰ ጥሩ ኢሚዩኒቲ ሰጥቶ አልፏል ማለት ነው። እና በዚህ መሰረት አሁን በመላው በሰባቱም አህጉር ውስጥ እንደቀነሰ ነው ያየሁት። በአሜሪካ ካለፈው ሳምንት ከነበረው ወደ 47 ከመቶ ቀንሷል። ያ ማለት ግማሽ በግማሽ ነው። እንደውም 50% ማለት ባለፈው ሳምንት ከነበረው እጅግ በጣም ቀንሷል በዚህ በነበሩት 7 ቀናት። ይሄው ነገር በአካባቢያችን በዳላስም ተንጸባርቋል። የነበረን አሁን ዕለታዊ እንትን በአጠቃላይ የዳላስ ካውንቲ ወደ 1800 ነው። ባለፉት 3 ሳምንታት ወደ 8000 በቀን ደርሶ ነበርና አሁን 1800 እጅግ በጣም ቀንሷል ማለት ነው። ጥሩ ነገር ነው የሚያሳየው ማለት ነው። ይሄ ሁሉ ነገር ሲታይ ለወደፊቱ ስጋት ምንድነው የሚሆነው ታዲያ? ይሄ ነገር ሞልቶ ህብረተሰቡን እንግዲህ ኢሚዩን አድርጎ ማለት ክትባት የወሰደውን ቡስተር እየሰጠ ክትባት ላልወሰደውም የራሱን መከላከያ ሰጥቶ የመጀመሪያ ደረጃ መከላከያ ሰጥቶ ከበሽታው የሚገኘው መከላከያ አዳዲስ የሚመጡትን ዴልታን ማን ይከላከላል። ስለዚህ ከብዙ የኮቪድ አይነቶች ወይም የሳርስ ኮቭ ቫይረሶች ይከላከላል ማለት ነው። አሁን በሽታው ብቻ በፈጠረው መከላከል ሰዎች በዚህ መሀል ቡስተሬን መውሰድ አለብኝ የሚሉ ሊኖሩ ይችላሉ። ከዚህ በፊት ተከትበው ይሄ በሽታ ከያዛቸው ኦልሞስት ቡስተር እንዳገኙ ነው የሚቆጠረው። ቡስተር የመውሰድ ግዴታ ያለባቸው አይመስለኝም። ይሄ ከሐኪማቸውም ጋር ተመካከሩ። ግን እንደኔ ራሱ ቫይረሱ ቡስተር ሰጥቶ ነው ያለፈው። ለነዚህ ክትባት ወስደው ረጅም ጊዜ ላሳለፉም ራሱ አንድ ቡስተር ነው። ክትባት በቅርብ ወስደውም ለተጠቁት እንደዚሁ ቡስተር ነው እና ቫይረሱ ቡስተሪንግ ዶዝ ነበር ማለት ነው። ክትባት ነበር ማለት ነው ለሆስፒታል ላልገቡ ላልታመሙት ማለት ነው። ይሄ ጥሩ ነገር ነውና እስካሁን በታየው በአካባቢያችን በነበረው ባለፈው ሳምንት ያው አብዛኛው የተጠቁት ወደ 55 ከመቶ ክትባት ያልወሰዱ ናቸው። ይህ ማለት ክትባት የወሰዱ ብዙ ተጠቅተዋል ማለት ነው። 55.3 ብቻ ክትባት ያልወሰዱ ከሆነ 47 አካባቢው 44% ክትባት የወሰዱ ናቸው ማለት ነው። ግን ክትባት ወስዶም ይሄን ያህል ሰው እየተጠቃ ነበር። ለነሱ ቡስተር ነው የሆነው፣ ለነዚህ ደግሞ አዲስ ኢሚዩኒቲ ነው። ከነዚህ መሀል ደግሞ አብዛኞቹ ሆስፒታል ገብተዋል። እነዚህ በክትባት ያልወሰዱት ናቸው በብዛት ሆስፒታል ገብተው የነበሩት። ስለዚህ
ክትባት የወሰደው ክትባት ካልወሰዱት የተሻለው ብዙ በጽኑ ባለመታመምና ብዙ ምልክት ባለማሳየት እንዲሁም ሆስፒታል ባለመግባት እንዲሁም ካለመሞት በእነዚህ ምክንያቶች ክትባት የወሰዱት ቢጠቁም አድቫንቴጅ ነበራቸው የሚል ነው እና በዚህ በዳላስ እንደዚህ አይነት ነበረ። በአንድ ሳምንት በጠቅላላ ወደ 21,000 አካባቢ ሰው ተጠቅቶ ነበረ። የሲዲሲ ዊክ 3 የሚሉት አላቸው። አመቱ ከጀመረ በሶስተኛው ሳምንት ሪፖርት ነው የሚያወጡት በአንድ ሳምንት። ሌላው ምንድነው የዚህ በሽታ ስርጭትን በጣም የሚገልጸው ይሄ ፐርሰንቴጅ ፖዚቲቪቲ የሚባል ነው። እሱ ባለፈው 48 አካባቢ ከመቶ ነበር። አሁን ወደ 37 ከመቶ ነው። ማለት ከተመረመሩት ሰዎች 37 ከመቶ ፖዚቲቭ ናቸው ማለት ነው። በፊት 48 ደርሶ ነበር። ሶሪ እና ይሄ መቀነሱ በሽታው በአጠቃላይ በአካባቢያችን መቀነሱን የሚያሳይ ነው ማለት ነው። እንዲህ ከሆነ ታዲያ በዓለማችን ለወደፊት ስጋት የሚሆነው ምንድነው ተብሎ እንኳን ቢነሳ ያልተከተቡ ከ3 ቢሊዮን በላይ ሰዎች አሉ በታዳጊ ሀገሮችና በደሃ ሀገራት ያሉት። እነዛ ያ ህዝብ ካልተከተበ ቫይረሱ አሁንም በጣም ሲስተራጭ አዲስ ዝርያ ፈጥሮ ወደዚህኛው ወደ ከተከተቡት ሀገራትም የመምጣት እድል ስላለው አሁንም የዓለም ስጋት ሆኖ ይቆያል ማለት ነው ኮቪድ። ምክንያቱም አዳዲስ ዝርያ መፈጠሩ አይቀርም። አሁን እንኳን ኦሚክሮን የራሱን የሆነ እህት ቫይረስ ተብሎ የሚታሰብ አንድ ሌላ እንትን ብሏል። ግን ያ ብዙም ስጋት ሆኖ እስካሁን ስላልታየ በዜናም የተወሰኑ ቀናት ተነግሮለት አልፏል ማለት ነው። ለወደፊት የሚመጣውን እናያለን። ነገር ግን በዚህ ሳምንት ሁለት ኮቪድ ጋርዷቸው የነበሩ በሽታዎች አሉ። ለምሳሌ ኤችአይቪ ኤድስ አንዱ ነው። ሌላው የካንሰር ህመም ነው። የተለያዩ ካንሰሮች አሉ። እነዚህ ነገሮች ብዙ ሽፋን እንዳይሰጣቸው ትኩረት እንዳይሰጣቸው ከልሏል። ሰሞኑ ግን እነዚህ ነገሮች የሚነሱበት ሳምንት ነበር። አንዱ ኤችአይቪ ነው። ኤችአይቪ የተነሳበት ምክንያት ይሄ የሰዎችን መከላከያ ቅስመ ተፈጥሮ የመከላከያ እንትናቸውን የሚተብረው ኤችአይቪ ኤድስ በአፍሪካ እጅግ በጣም ከፍተኛ ሞት እያስከተለ ያለ ወደ 38,000 ሰዎችን ያጠቃ 33 ሚሊዮን ነው ሚሊዮን ህዝብ 38 ሚሊዮን ያጠቃ 33 ሚሊዮን የገደለ ነው እና አደገኛ ቫይረስ ነው። ይሄው አላንስ ብሎት እንግዲህ በአሁኑ በዚህ ሳምንት ባሳለፍነው ሳምንት አንድ አዲስ ራሱን የቀየረ የኤችአይቪ ቫይረስ ዝርያ ተገኝቷል። ቪቢ ይባላል። ቪቢ ዝርያ ይባላል። ይሄ ነገር ኔዘርላንድ ውስጥ ያውም በአፍሪካ አይደለም በምን አይደለም የተገኘው ኔዘርላንድ ውስጥ ነው የተገኘው። በሰለጠነው ዓለም እየተሰራጨ ነው ያለው ማለት ነው። አዲስ ዝርያ ነው። ከሌላው በፊት ከነበረው አዲስ ያደረገው ነገር እጅግ በጣም የመሰራጨትና የመባዛት አቅሙ ነው። በሰው ውስጥ ከገባ በኋላ ብዙ ስለሚባዛ ታርጌቱ ደግሞ የመከላከያ ኢሚዩኒቲ ዴቨሎፕ የምናደርግበት ሴሎችን ስለሆነ እጅግ በጣም ባንዴ ስለሚያጠቃቸው አንድ ሰው በተያዘ ድሮ ከ3 እስከ 5 ዓመት በሚፈጅ ጊዜ ነበር ወደ ኤድስ ደረጃ የሚደርሰው። አሁን ግን ይሄኛው ከ3.3 እስከ 5.5 ድረስ 5.3 ድረስ ፈጣን የቫይረስ መባዛት ስላለው በሰውነት ውስጥ የሚገኘው የቫይረስ ብዛት ብዙ ስለሆነና ያ ሁሉ ቫይረስ የሚራባው ደግሞ የመከላከያ ህዋሳችን ላይ ስለሆነ ወደ ኤድስ ቶሎ ይገባሉ ማለት ነው። በዚህ በሽታ የሚጠቁ ሰዎች አንድ መጥፎ እንትኑ ይሄ ነው። የዚህ በሽታ ቫይረስ ጥሩ ጎኑ ምንድነው? አሁን በዚህ ባሉት የኤችአይቪ መድኃኒቶች ህክምናው ቫይረሱን እንደሚቀንሰው ተረጋግጧል። ከዛ ውጪ ግን ይሄ አፍሪካ ከገባ ሌላ ጋር ከገባ እንዴት አድርጎ ህብረተሰባችን እንደሚፈጅ ነው። አዲስ ዝርያ ስለሆነ ነው ሰሞኑ ዜና ላይ ሽፋን የተሰጠው ነው። በኤችአይቪ ላይ የነበረው ትኩረት በኮቪድ ነበረ ተጋርዶ የነበረው። ካንሰርን በተመለከተ አርብ ፌብሩዋሪ 4 ሁሌም የአመቱ የካንሰር ቀን ነው የሚባለው እና የዚህ አመት የካንሰር እንትንም አለው። በየአመቱ የራሳቸው ስሎጋን ያወጡና ያከብራሉ። ማለት ክሎዝ ዘ ኬር ጋፕ ነው የሚለው። ማለት በካንሰርን በተመለከተ የሚሰጡ ክብካቤዎች ጋፕ አላቸው፣ ክፍተት አላቸው። ያንን ክፍተት መሙላት የሚል ነው። አብዛኛው ነገር የዚህ አመቱ እንትን ያወጣው ወደ 7 ነጥብ አውጥተዋል። የዚህ አንድ ዩኒየን ፎር ኢንተርናሽናል ሴንተር ካንሰር ኮንትሮል የሚባል በ2000 ዓመተ ምህረት የተቋቋመ የዓለም የጤና ድርጅት ተቋም ነው። ያ
ካንሰርን በተመለከተ ምልክቶቹን early በፍጥነት እንዴት መለየት እንደሚቻል እንዲህ እና እንዴት ቶሎ መታከም እንደሚገባ አንዳንድ ነገሮችን ለህብረተሰብ ዕውቀት ለመስጠት የተቋቋመ ነው። እሱ ያወጣው ወደ 7 ነጥብ አለ። ሁሉም ነገር የሚዘረዝረው ምንድነው? ካንሰርን ቶሎ ስክሪን በማድረግ የመከላከል ወይም የቅድመ ምርመራ በመስጠት ዕውቀት በማስተላለፍ ረገድ በዘር በጾታና በማህበረሰብ ያለበት የኑሮ ስታተስ ደረጃ ላይ በማተኮር ልዩነቶች ነበሩ ማለት ወደ ሰለጠነው ወደ ሀብታሙ ወደ ነጩ እንዲህ የማድላት ነገር አለውና ያ ነገር እንዲቀር የሚል አጠቃላይ የሆነ 7 ነጥብ ያለው ዝርዝር አውጥቷል። ስለዚህ ሳምንቱ የካንሰር ቀን ተብሎ አሁንም የኮቪድን ግርዶሽ ሰብሮ የወጣ ዜና ስለሆነ ካንሰር እዚህ ቅድመ ካንሰር ምርመራዎች አሉ። ኢንሹራንስ ያለው ሰው በሚመረመርበት ሆስፒታሎች የሚሰጡት ባለፈው የተሰጠው የጡት ካንሰር ምርመራ አይነት እንደዚህ አይነቶቹ ተጠናክረው እንዲቀጥሉ ከባለሙያዎቻችን ጋር ማለት ከሐኪሞቻችን ጋር ተመካክረን ምርመራ እንድናደርግ የሚያስተላልፍ የሳምንት ዘገባ ነበረው። ስለዚህ የዚህ ሳምንት በአጠቃላይ ኮሮናው እየቀነሰ ነው። ኮቪድ በደንብ እየቀነሰ ነው ያለው። ጥሩ ነው። ምናልባት ምርመራው ቦታ የቀነሰው በበረዶው ምክንያት ቢሆንም በሽታው ግን በጥቅል የመቀነስ አዝማሚያ ያሳየ ነው። ሌሎችንም የጤና ምርመራዎች ከሐኪሞቻችን ጋር በመማከር እንድንወስድ ነው። ለህፃናት ክትባት ለመስጠት ፋይዘር አፕሊኬሽን አስገብቷል ለደብሊውኤችኦ ለሲዲሲ ገና አልጸደቀለትም። እንደዚህ ደግሞ ሲመጣ ከተፈቀደ ህፃናቶቻችንንም አስከትበን ትምህርት ቤትና ሌሎች መጫወቻ ቦታዎች በነጻነት እንዲሄዱ የማድረግ እድሉ ይኖረናል ማለት ነው። ይሄው ነው ያለው እና ክትባት ያልወሰዳችሁ አሁንም ተከተቡ። እንደገና ደግሞ ባለሙያዎቻችሁን ሐኪሞቻችሁን እያማከራችሁ ሌሎች የጤና ምርመራዎቻችሁን አጠናክራችሁ አካሄዱ የሚል ነው። አመሰግናለሁ። እኛም በዚህ በጣም እናመሰግናለን ዶክተር በየሳምንቱ ለምትሰጥልና ለምታደርግልን ገለጻና ማብራሪያ በጣም እጅግ እናመሰግናለን። እንግዲህ የሳምንት ሰው ይበለን። እኔም በጣም አመሰግናለሁ። ሰረንታበት አድማጮቻችን ቁጥራችን 97264711893 ነው። 1893 is the most important number you can call at this moment. 972-647-1893 helps keep independent radio, community radio, on the air. This program you are listening to needs your support right now. Can you imagine tuning in at this time in the future and your favorite program not being here? By calling 972-647-1893 or making a pledge online at knon.org, you help keep this program on the air and make sure the voice of the people is heard all over the Dallas-Fort Worth Metroplex. Call 972-647-1893 and make a pledge. It's your most important call of the day. Got KNON? Make the answer yes. Well, Billy, some more. አድማጮቻችን እንደገና ቁጥራችን ጥያቄ አስተያየት ካላችሁ 972-647-1893 ነው። ከዚህ ቀጥሎ ቀደም ሲል ፋሲልን ያሳታ ሰሙት አልቀራችሁም አንዳንድ የስፖርት ፕሮግራም ይነግረን ነበረ ቀጥታ ከኢትዮጵያ ሆኖ ዛሬ ከጠፋ በኋላ ከስንት ጊዜ በኋላ አግኝተነዋል። እስቲ ምን እንደሚልን እንስማው። በዳላስ በነበርንበት ጊዜ በየሳምንቱ የምናገኘው ጋዜጠኛ ፋሲል ረዲ እዚህ ከመጣን በኋላ የውሃ ሽታ ሆኖብናል። የውሃ ሽታ ለምን ሆነ የሚለውን ላስረዳ ከመወንጀል በፊት ከወትሮ ለየት ባለ መልኩ ከፍተኛ የሥራ ጫና አለበት። የዚህ የጋዜጠኛነት ሙያው ማለት ነው። ሙያውን ስለሚወደው ሲያማርር አልሰማሁም። እኛ ብቻ ወደ ዳላስ የምናስተላልፈው መልእክት እንደ ቀድሞ ማስተላለፍ ስላልቻልን ቅር አለን እንጂ በዚህ ስራ መጠመዱ ሁሉ ጊዜም የሚወዳውን ስራ የሚሰራ ሰው ልፋቱና ድካሙ አይታወቀውምና እኛ ለሱ ደስ ብሎናል። ለማንኛውም በቀጥታ ከድሬዳዋ አግኝቼዋለሁ። ጋዜጠኛ ፋሲል ረዲን ወቀሳውን ሰምተሃል? ሰምቻለሁ። ዘውገ እጅግ ተገቢ ወቀሳ ነው። ያው እንግዲህ ወታደርና ጋዜጠኛ ባስለመደው ሰዓት ባስለመደው ጊዜ መገኘት ግዴታው ነው። ነገር ግን እጅግ በጣም ከአቅም በላይ የሆኑ ጉዳዮች ላለፉት 3 ሳምንታት ላንተም ለአድማጮቻችንም ተቻለውና
በጣም ይቅርታ ጠይቃለሁ። ያው በጣም ተደራራቢ ስራዎች መኖራቸውና ካለሁበት የስራ ሰዓት ጋር መመቻቸት ባለመቻሉ ስለሆነ በድጋሚ ይቅርታ ጠይቃለሁ። ዛሬ ግን ተገኝቻለሁ። ከምታሉ ብዙ ነገሮች ይዤ ይታረቁኛል ብዬ አስባለሁ። ሞቶች በትክክል ነው። ያው እንዳልኩ ምንም እንኳን እኔን ባገኘው ቁጥር እኔ አንተን በወቅስም አሁን ግን ወደ አደባባይ ስመጣ ችግሩን ተረድቼዋለሁ። በፊትም ቢሆን ያወቅኩኝ ነበር ግን አሁን እንዳልኩት ነው በስራ ብዛት ባይሆን ኖሮ ከዳላስ አድማጮች ጋር ጥሩ ቁርኝት ስለፈጠርክ ወደ ኋላ እንደማትል እርግጠኛ ነኝ። ብዙ ነገሮችን ነው የምናነሳው እንግዲህ ከአፍሪካ ህብረት ጀምሮ የዓለም ዋንጫ አለ፣ የዲያስፖራው ወደዚህ መምጣት ጉዳይ አለ፣ ድሬዳዋ ሄድክበት ነገር አለ፣ ስንቱን እናንሳው። ስለዚህ ብዙ ጊዜ ሆኖናልና ከተለያየን ሁሉንም ነካ አድርገን እናልፋለን። ከየትኛውን ጀምር? ያው እንግዲህ ትልቁ ጉዳይ የእናንተ ነው። የክቡር ጠቅላይ ሚኒስትራችንን ጥሪ ተቀብላችሁ ዲያስፖራዎች ወደ ኢትዮጵያ መጥታችኋል። በተለይ አንተ የዚህ የሬዲዮ ፕሮግራም አዘጋጅ ሆነ ከዛ በተጨማሪ መልካም የሚባሉ ስራዎችን የሰራበት ተከላሚ አብራቸው ከመጣራቸው ሰዎች ጋር እንደ ሀገር ደግሞ ጥሪውን ተቀብለው ወደ ኢትዮጵያ የመጡ ኢትዮጵያዊነት ከፍ ያለ ደረጃ ላይ በልብ ውስጥ የሚከበር ማንም ስላለ ሳይሆን ኢትዮጵያዊነት ልብ ውስጥ እንዳለ መሆኑን ኢትዮጵያ በተጣራች ጊዜ መጥተው ያሳዩ ዲያስፖራዎች አሉና እነሱ ይመሰግናሉ። ከእነሱ ውስጥ አንዱ ነህ። አንተ ደግሞ አብረህ ተዘዋውረህ የሀገሪቱን ጓዳ ወቅታዊ ሁኔታ ባለፈው ጊዜ በጦርነት ምክንያት አይዊትነስ ሆነሃል። ሊቪንግ ዊትነስ መሆን ደግሞ ጋዜጠኛ ትልቅ ሀብቱ ነው። አንተ ሁለት ሙያ ነው፣ አንድም እንደ ዲያስፖራ፣ ሁለትም ደግሞ እንደ ኢትዮጵያዊና እንደ ጋዜጠኛ ሁኔታውን አይተሃልና እሱ ላይ ብናነሳ ጥሩ ነው። የውሃ ፕሮጀክቶች በጣም ብዙ ሊነገርላቸው ይገባል፣ ብዙ ሊባልላቸው ይገባል። ያው እኛ ሀገር ሚዲያው የሚቆጣጠረው በብዛት እንደው የገብስ የሆኑ ነገሮች የጨዋታው ጉዳይ ሆኗል እንጂ በብዛት ሊወራ የሚችል ነገር ሰርታችኋልና በጣም ይመስገናል። የሚገርምህ እንደው ስላነሳው ደስ ብሎኛል። የስትሪም ኦፍ ሆፕ የተሰኘው ድርጅታችን ስለሚሰራው ጉዳይ ከ17 አካባቢዎች በላይ በእያንዳንዱ 5 እና 10 የውሃ ጉድጓዶች አስቆፍረናል። ምናልባትም በጦርነቱ ምክንያት ያለድንበት አካባቢ ትግራይና እዛ አካባቢ ካልሆነ በስተቀር መላውን ኢትዮጵያ ለመድረስ ሞክረናል። ሌላ ሰራፋ ያለ ችግር አለ። ያንን ሁሉ ለማቅረፍ የተዘጋጀን ነው። የስትሪም ኦፍ ሆፕ የተሰኘውን ድርጅት የበለጠ ኢትዮጵያ ለማስተዋወቅ ሙከራ ያደረኩት ሁሉ አልተሳካም። በሌሎች ጉዳዮች እንደሰማው ከፋና ጀምሮ ብዙ ኢንተርቪዎች አድርጌያለሁና ግራ የገባኝ ነገር ቢኖር በሀገራችን ዋናውና ትልቁ ችግር የውሃ ችግር ነው። በቅርብ ከአንድ 10 ቀን በፊት ላይጋንት የተሰኘ ቦታ ውሃ ለማስመረቅ ሄጄ ነበር። ከዛ በፊት ጀምረ ነው የነበረው ፕሮግራም ያልተጠናቀቀ ነበርና እዛ በሄድኩበት ጊዜ ከሃይማኖት አባቶች ጀምሮ ትምህርት ቤት ተዘግቶ ተማሪዎች ተሰልፈው ህዝቡ ወጥቶ የመንግስት ባለስልጣናቶች ወጥተው ነው የተቀበሉኝ። ይሄ ማለት ለዘውገ ቃኘው ክብርና ሞገስ ሳይሆን ለውሃው ያላቸውን ክብርና ያንን እጅግ የሚሰቃዩበትን የውሃ ጥረት ከተራራው ላይ በቧንቧ አርገን ወደ ምድር አውርደን በትምህርት ቤቱና በአካባቢው ውሃ ማድረስ ስለቻልን ነው። ይህንን በሚመለከት ሚዲያው የመዘገብ ፍላጎት የለውም። ይህ ብቻ አይደለም። በወልዲያ በተለያዩ ከተሞች በጎንደርና ሌሎች አካባቢዎች ችግር በደረሰባቸው ቦታዎች ደሴ ሁሉ ሄደን ያየነውን ምሁራንም ሆኑ የሆስፒታሉ ዶክተሮች ሚዲያው እንዲህ አይነቱን ነገር በሚገባ እንደማይዘግብ እጅግ አመረረው ነው የነገሩንና ሚዲያችንን አዝኘበታለሁ። ይቅርታ የሚኮረኩር ነገር ስላነሳ ነው ቶሎ ዘል እየገባሁት። ይሄንን ራሱን የቻለ ልንነጋገርበት የሚገባ ጉዳይ ነው የሚዲያው ጉዳይ ካነሳው ዘንዳ። ከዛ በተረፈ እንግዲህ በጀመርከው ጉዳይ ላይ እንቀጥል። አዎ እንግዲህ የሚዲያዎች ተደራሽነትን ጥሩ ስራዎች መስራት ይጠበቃል። ያው እንግዲህ ሚዲያዎች በአሁኑ ሰዓት በጣም ብዙ ስራዎች አሉ እንደምታውቀው። እውነት ለመናገር ብዙ የሚሸፈኑ ጉዳዮች አሉ። ግን ደግሞ እንዲህ አይነት መሰረታዊ የሆኑ ጉዳዮች ላይ ጥሪ ተደርጎላቸው አለመምጣት ወይም ደግሞ ጥሪ ተደርጎ የዘገባ ሽፋን ይሰጥልን የሚል ደብዳቤ ደርሶ አለመምጣት ካለ የሚዲያ ኃላፊዎችና ዋና አዘጋጆች እዚህ ላይ አበክረው ሊሰሩ ይገባል ነው ማስበውና እንዲህ ለህዝቡ ቤዚክ የሆነ ጉዳይ መሰረታዊና የሚያስፈልግ ጉዳይ ነው ብዬ አስባለሁ እንደ አንድ ባለሙያ። ሌላኛው ጉዳይ ምናልባት ዘውገ የተለያዩ
ያየህበት ነው። ዛሬ አንተ ብቻ አይደለም ጠያቂ ነኝ ጠያቂ ሆኜ ነው የሚመጣውና ከዲያስፖራ አባላት ጋር የተለያዩ የኢትዮጵያን ክፍሎች አይታችኋል። ወቅታዊ የሀገሪቱ ችግር እንዲሁም ደግሞ ከዛ በኋላ የተፈጠሩ ሁኔታዎችን ታዝበዋልና ምን አየህ? ምን ስራ ሰራችሁ? በጣም ብዙ ነገር ለማድረግ ሞክረናል። እንደምታውቀው ሁሉ ነገር በአጭር ጊዜ ውስጥ ነው። የችግር ቦታዎችን በሙሉ ለማየት በሙሉም ባሁን በከፊል ለማየት ሞክረናል። በአንዳንድ የጸጥታ ችግር ምክንያት እንዳሰብነው ጭፍራ የተባለ ቦታ አፋር ላይ ለመሄድ ካለመቻላችን በስተቀር ያሰብነውን በሙሉ አድርገናል። የችግሩን መጠን እኔና አንተ በዚህ ደቂቃ ውስጥ አውርተን ልንጨርሰው የምንችለው አይደለም። በመስማትና በማየት መካከል ያለውን ልዩነት ለማየት በመቻሌ በጣም ደስ ብሎኛል። አይቼ ግን ምን ማድረግ ይችል ይሆን የሚለው ነገር የህሊና ችግሩ ፈጥሮብኛል። በእውነት በተለያዩ ቦታዎች ያየ ነው። በትምህርት ቤቶች ላይ፣ በዩኒቨርሲቲዎች ላይ፣ በሆስፒታሎች ላይ የደረሰው ዳሜጅ በቃላት ተገልጾ ሊያልቅ የሚችል አይደለም። ከዛ ደግሞ እዚህ ተመልሰን በተለያዩ የጦር ካምፖች ውስጥ በተለይ በዛሬው ፕሮግራሜ የማቀርበው ነው በሴቶች ቁስለኞችን አነጋግሬ ነበረ። በሆስፒታል ውስጥ ጦር ኃይሎች ሁሉንም ለማነጋገር ሙከራ አድርገናልና ያንንም የአማርኛ ቃል ሊገልጸው የማይችል ነው። በእነዚህ ወታደሮች ላይ የደረሰው ግፍ በእውነት በጣም የሚያሳዝን ነውና ብዙ ነገር አይተናል፣ ብዙ ነገር ሰምተናል። ምናልባትም ወደ ሀገር ቤት ሄደን በፖለቲካውና በሌላ በኩል ያለውን የምናደርገው ነገር እንዳለ ሆኖ ያልተስተካከሉ ነገሮች ለሰማያዊ መብትና ለመሳሰሉት የምንቆመው መቆም እንዳለ ሆኖ በአንጻሩ ግን ከዚህ ያላደረግነውን አሁን የበለጠ ማድረግ ያለብን ወገንን የመርዳት ነገር በተቀላጠፈና በተደራጀ ሁኔታ መቀጠል አለበት ብዬ አምኛለሁና ለዚህም የምችለውን ለማድረግ ተዘጋጅቻለሁ። ፋሲል በጣም ጥሩ። ወደ ድሬዳዋ ወይስ ምን ይሻላል? መጀመሪያ ወደ ድሬዳዋ እንመለስ። ወደዚህ አፍሪካ ዋንጫው ያው አሁን እኔ እናንተ እየተነጋገርን እያለን ጨዋታው እየተካሄደ ነው የሚሆነውና ከድሬዳዋ ጉዞውን ጀምር። ለምን ሄድክ? ምን እየተካሄደ ነው? ከአንድ ወር በላይ ስለምትቆይ እኔ እናንተ እንኳን ቀደም እንዳልኩት ለአጭር ቆይታ ነው የተገናኘ ነው። ግን እጅግ በጣም መልካም ስራ እየሰራ እንደሆነ እኔም በቴሌቪዥን ተከታትያለሁ የሪፖርተርነት ስራህንና እጅግ የሚያኮራ ነው። አመሰግናለሁ ዞክሻ። እንግዲህ የድሬዳዋ ከተማ የኢትዮጵያ ፕሪሚየር ሊግ ውድድርን እያስተናገደች ነው የምትገኘው። እሱ ውድድር ላይ የሱፐር ስፖርት ወይም ደግሞ ዲኤስቲቪ ውድድሩን አፍሪካ አህጉር ለአፍሪካ ሀገራት ሽፋን እንደሚሰጥ ይታወቃልና የፒሳይድ ፕሬዘንተር ወይም ደግሞ የሜዳ ላይ ዘጋቢ በመሆን እየሰራው ነው የሚገኘው። ለዚህ ስራ ነው እንግዲህ ወደ ድሬዳዋ ያቀናሁት። ድሬዳዋ የኢትዮጵያ ሪዮ ዴ ጄኔሮ ተብላ የምትጠራ ቦታ ነው። ብራዚል ውስጥ ሪዮ ዴ ጄኔሮ በጣም በርካታ እግር ኳስ ተጫዋቾችን አፍርቷል። ድሬዳዋ ላይም ደግሞ እንደምታውቀው ከነ አህመድ ኡስማን ሊግ ጀምሮ እጅግ በርካታ ተጫዋቾች ፈርተው ለኢትዮጵያ ብሔራዊ እግር ኳስ ቡድን እስከ መጫወት የደረሱበት አጋጣሚ ያለና በእነኚህ ተጫዋቾች መፍለቂያ የአሸዋ ሜዳ መገኛ በሆነችው ድሬዳዋ ፕሪሚየር ሊጉን እየሰራው ነው የሚገኘው። በዚህ ምክንያት ነው እጅግ ተደራራቢ ስራዎችና ጊዜ የሚወስዱ ቀናቶች ያሳለፍኩ በመሆኔም አንደኛም ከዳላስ ኮሚኒቲ ሬዲዮ አድማጮች ጋር መገናኘት ያልቻልኩት። መልካም። ውድድሩ በምን አይነት ሁኔታ ላይ ነው የሚገኘው? መቼ ነው የሚያልቀው? ምን ትንሽ ስለ ውድድሩ ንገረን። እንደምታውቀው የኢትዮጵያ ፕሪሚየር ሊግ ውድድር አንድም ከኮቪድ ጋር ሁለትም ደግሞ የቴሌቪዥን ስርጭቶችን ለማስተላለፍ በሚል መልኩ በተመረጡ ከተሞች ይደረጋል። የመጀመሪያው የዚህ የውድድር ዘመን የመጀመሪያው 9 ሳምንታት በሐዋሳ ከተማ። Don't touch that dial. We'll change the station for you. Is a phrase you often hear on KNON. It means a new genre of music comes your way every few hours. There's music for everyone here at KNON. Where else can you hear gospel, blues, Latin, country, reggae, rock, and more on one station? What is that diversity worth to you? Help keep KNON musically unique by calling in at 972-647-1893 and pledging to your favorite show. Latinas in Progress offers free seminars designed to encourage Latina high school students to stay in school and continue on to college. The seminars build leadership skills, self-esteem, professionalism, cultural awareness, and provide students with college and financial aid information. The seminars are held at local colleges and universities.
At the end of every school year, the program offers scholarships to students. For more information and how to apply, DallasLIP.org. ይቅርታ አድማጮቻችን ኢንተርቪውን ያቋረጥነው የጣቢያውን መግለጫ ማስተላለፍ ስላለብን ነው። ተማተደርጎ የኢትዮጵያ ብሔራዊ እግር ኳስ ቡድን ለአፍሪካ ዋንጫ በማለፉ ምክንያት ለ35 ቀናት ተቋርጦ እንደገና ከ10ኛው ሳምንት ጀምሮ ውድድሩ በድሬዳዋ ለቀጣይ 6 ሳምንታት እንዲደረግ ተወስኖ ያንን ቆይታ ነው እንግዲህ ለ35 ቀናት ድሬዳዋ ውድድሩን የምታስተናግደውና ሁሉም 16 የፕሪሚየር ሊግ ተሳታፊ ክለቦች በድሬዳዋ ከተማው ውድድራቸውን እያደረጉ ይገኛሉ። የ10ኛውና የ11ኛው ሳምንት ጨዋታዎች ተካሂዷል። እጅግ ውብ የሆነ የኳስ ፍሰት በኢትዮጵያ ፕሪሚየር ሊግ የሜዳ ችግር ይነሳ ነበር። ነገር ግን የድሬዳዋ ኢንተርናሽናል ስቴዲየም መጫወቻ ሜዳው እጅግ የተመቸ በመሆኑ በሚባል የመሸናነፍ ፉክክር በርከት ያሉ ጎሎችን እየተመለከትን እንገኛለን እና በዛ ደረጃ ላይ ይገኛል። ሊጉ እንግዲህ አሁንም ቅዱስ ጊዮርጊስ ወደ መሪነቱ የተጠጋበትን ውጤት አስመልክቷል። ሊጉን ቅዱስ ጊዮርጊስ አንደኛ ሆኖ እየመራ ነው። ፋሲል ከነማ ደግሞ በ21 ነጥብ ሁለተኛ ሆኖ እየተከተለ ይገኛል። ጠንካራ የሆነ ፉክክር እየታየበት የሚገኝ የኢትዮጵያ ፕሪሚየር ሊግን እያየን ነው። ከዚህ ቀደም እንደነገርኩ ስያሜው ቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ይባላል። ቤትኪንግ ለሚባል ካምፓኒ የስያሜው ሽያጭ ተደርጓል። ሱፐር ስፖርት ዲኤስቲቪ ደግሞ ጨዋታውን በቀጥታ ከሰሃራ በታች ላሉ የአፍሪካ ሀገሮች እያስተላለፈና እያሰራጨ ይገኛል። መልካም እጅግ በጣም ውብ የሆነችውን የድሬዳዋን ከተማ ቀድሞ ከሀገር ከመውጣት በፊት ነው የማውቃት። አሁን በምን አይነት ሁኔታ ላይ እንዳለች ባላቅም የቀረኝ ቀናት በጣም ጥቂት ቢሆኑም በተቻለ መጠን መጥቼ ድሬዳዋን ለማየት በአንተ ምክንያት ድሬዳዋን ለማየትና ጨዋታውንም አትሊስት የአንድ ቀን ጨዋታ ለመከታተል እቅዳለኝ እንደ እግዚአብሔር ፈቃድ። ከዛ በተረፈ የአፍሪካ ዋንጫ እንዴት ታያዋለህ? ከኢትዮጵያ ባጭር ከመውጣት ልበለው ጀምሮ አሁን የዛሬውን ከመቀጨት የሚለውን ነገር ልጠቀም ነበር ቃላት ቢቀርብ የተውኩት። እንዴት ታያዋለህ አጠቃላይ ሁኔታውን የዛሬውን ዋንጫ ውድድር? ዘውግሻ ስለ ካሜሮን ከነበረኝና ሄጄ ካየሁት እንደገና ደግሞ ስለ ዛሬው ከፈቀድክልኝ ባወራ ደስ ይለኛል። ካሜሮን የምትባለው ሀገር ሳስብ እንደ እግር ኳሷ ትልቅ ሀገር ትመስለኝ ነበር። እንደ ሮጀር ሚላን እንደ ሮበርትሶን ግን የተለያዩ ተጫዋቾችን ፓትሪክ ኢምቦማ፣ ሳሙኤል ኢቶ እነ ውሜ የመሳሰሉ ተጫዋቾችን አስብ ነበር። ነገር ግን በእነሱ ደረጃ የሳልኳት ሀገር ሄጄ ረግጣት አዋራማ በእግረኛ የማትመች እጅግ የምታሳዝን ሀገር ሆናለች። ግን ውብ የሆኑ የስፖርት መሰረተ ልማቶች፣ የእግር ኳስ መጫወቻ ሜዳዎች፣ እጅግ የተሳካ መስተንግዶ በአፍሪካ ዋንጫ አድርጋለች። የኢትዮጵያ ብሔራዊ ቡድን ከካሜሮን እንዲሁም ደግሞ የኢትዮጵያ ብሔራዊ እግር ኳስ ቡድን ከቡርኪና ፋሶ ያደረጉት ጨዋታዎች እዛው በአካል ተገኝቼ ተመልክቻለሁ። እጅግ በሚያስደንቅ ሁኔታ የአፍሪካ ዋንጫው ላይ ግብጽና ሴኔጋልን ለዛሬ ምሽት የፍጻሜ ጨዋታ ደርሰው መመልከት ያን ያህል ብርቅ ነገር ላይሆን ይችላል። ሴኔጋል ካላት የስኳድ ዴፕት ጥራት ያላቸው ተጫዋቾች አንጻር ሳዲዮ ማኔን ማንሳት ይችላል፣ ኤድዋርድ ሜንዲን ማንሳት ይችላል። በጣም በርከት ያሉ በፈረንሳይ እንዲሁም ደግሞ በአውሮፓ በእንግሊዝ ታላላቅ ክለቦች የሚጫወቱ ተጫዋቾችን የያዘ ቡድን ነው። ሲሴም የቡድኑ አሰልጣኝ የያዘው ጠንካራ አካሄድ እዚህ እንድደርስ አድርጓል። በካርሎስ ኬሮዥ የተመራ ወደዚህ የመጣው የግብጽ ቡድንም ጠንካራ ቡድን ነው። መሐመድ ሳላ በትልቅነት ቢነሳም ይሄ የቶርናመንት ቲም የምንለው አለ። ውድድሮችን ማሸነፍ የሚችል ተጋጣሚዎችን በምን መልኩ ውጤት ማስተካከል እንደሚችል በትልልቅ ጨዋታዎች ላይ ካሜሮን ላይ እንዳደረገው ተመልክተናል። በትልልቅ ጨዋታዎች ላይ በምን መልኩ ውጤት ያስተላል የሚለውን ነገር የሚታይበት ነውና ሁለቱ ምሽት ላይ የሚያደርጉት ጨዋታ በእርግጥ ይህንን ቃለ ምልልስ ከጨዋታው አስቀድመን የቀዳነው ዘጥቷል። አሁን ጨዋታው እየሄደ ነው የሚሆነውና በጣም ጠንካራ ፉክክር የሚታይበት ነው። እንግዲህ በአፍሪካ ዋንጫ ጥራት ያላቸው አውሮፓ ሊጎች ላይ የሚጫወቱ ተጫዋቾች ድንቁን ከ25 የበለጡ ቀናቶች አሳይተውን ዛሬ ፍጻሜ ያገኛል። በጣም ድንቅ የሆነ የአፍሪካ ዋንጫ ምሽት እንደምናይ እርግጠኛ ነኝ። ሌላው እንግዲህ ፋሲል ይሄ የአፍሪካ ህብረት ስብሰባ ነው። በነገር ላይ አዲስ አበባን ከተማ በየጊዜው ያያዩዋት በሄድኩ ቁጥር ውበቷ እየጨመረብኝ ነው የመጣው። በተለይ ለዚህ ለአፍሪካ ህብረት መብራቶች ሁሉ በርተው አዲሱን የኢትዮጵያ ንግድ ባንክ ጀምሮ አጠቃላይ ዛሬም ስዞር ነበር በቦሌ አካባቢ ያው ብዙዎች ይዘጋሉ አንዳንዴ ይከፈታሉና
የከተማው ውበት በጣም የሚገርም ደረጃ ላይ ደርሷል በኔ ግምት። በሌላ በኩል ኢትዮጵያ ውስጥ መግባት በጣም አደገኛ ነው በሚባልበት ጊዜ ያው እኛ በሰላም መተን ብዙዎች በሰላም ተመልሰዋል። አሁን ደግሞ ዓለም አቀፉ ስብሰባ ማለት ይሄ የአፍሪካ ህብረት ስብሰባ በሚደረግበት ጊዜ ዜጎቻቸውን ያስወጡ የነበሩ በሙሉ መጥተዋል። እነዚህ እነን ጨምሮ እዚህ ከተማ ነው የሚገኙትና የሚገርም ነገር ያያየን ነው ይሄንን የአፍሪካ ህብረት። እስቲ በዛ በኩል የምትለን ነገር ይኖራል እንግዲህ እየተከታተልክ ስለሆነ። ኢትዮጵያ የአፍሪካ እናት ናት፣ የታወቀ ነው። በነጻነት እናት ናት፣ በአቃፊነት፣ በሰብሳቢነት፣ በጠሪነት እናት ናት፣ ባላታ እናት ናት። በጀግንነት ነው የአባት ልብ ያላት፣ የቆረጠ አባት ልብ ያላት እና ለአፍሪካ እናትም አባትም ናት ኢትዮጵያና እንደምትመለከተው የአፍሪካ ህብረት የመሪዎች ስብሰባ በመዲናችን አዲስ አበባ እየተደረገ ይገኛል። ሀገሪቷ ችግር ላይ ናት፣ እንዲህ ናት እየተባለ በዲፕሎማሲው መልክ አፍሪካ ህብረትንም ለመውሰድ ጥረት የሚያሴሩ ሀገራት እንደሚኖሩ መገመት አይከብድም። ከዚህ ቀደምም በግልጽ የታዩ ሂደቶች ስላሉ፣ ነገር ግን ኢትዮጵያችን በኢትዮጵያውያን አንድነት እና በኢትዮጵያውያን ፍቅር አንድ ሆና የምትታይበት ጊዜ ነውና እግዚአብሔርም ያላለው ነገር ስለሆነ ኢትዮጵያ እንግዶቿን ተቀብላ እያስተናገደች ትገኛለች። የተለያዩ ጉዳዮች በአፍሪካ አጀንዳ ላይ እየመከሩ ይገኛሉ። ለዚህ ደግሞ መነሻዋ መቀመጫዋ ኢትዮጵያ ናትና በጣም ደስ የሚል ነው። መሪዎች ኢትዮጵያ ገብተዋል። የአፍሪካ መሪዎች ሳይቀሩ ዜጎቻቸው እንዲወጡ አዘው ነበር። የዛምቢያን ማንሳት እንችላለን። ሌሎችም ግን አሁን ተመልሰው መጥተው ከጥቂት ቀናት በፊት ኢትዮጵያ ምንድነው አርማጌዶን ልትሆን ነው እያሉ ሲያወሩ የነበሩ አካላት አሁን ደግሞ የአፍሪካ መሪዎች በኢትዮጵያ ተሰብስበዋል እያወሩ ይገኛሉ። ይህ ከእግዚአብሔር ነውና ኢትዮጵያን ማንም ስላለ ልትነሳ ምትወድቅ አይደለችም። በፈጣሪዋ ፍቃድና በህዝቦቿ መልካም ልቦና ያለች ሀገር ናትና በዚህ ደረጃ ትልቅ የሆነ ነገር በአፍሪካ ህብረት ስብሰባ የመሪዎቹ ስብሰባ ኢትዮጵያ ላይ በመካሄዱ እየተመለከትን እንገኛለን። ለአጀንዳ 2063 ነው የአፍሪካ ህብረት በትልቁ የሚነጋገርበት። በመጪዎቹ 50 ዓመታት አፍሪካ ምን ጉዳዮችን ታሳካለች፣ የአፍሪካ ህልም ምን ድረስ ይደርሳል የሚል ጉዳይ ነው። በዛው ላይ በመክፈቻው ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካ ሚዲያ ያስፈልጋል፣ ሲኤንኤንና የምዕራብ ሚዲያዎች ጫና እያሳደሩ ይገኛሉ፣ እንደፈለጉትና እንደ አጀንዳቸው ነው ስቴት የሚያደርጉት። አፍሪካ ግን የራሱን ሀሳብ የራሱን አቋም የሚገልጽበት ሚዲያ ያስፈልገዋል ሲሉ የተናገሩበትም ትልቅና ሊሰመርበት የሚገባ ነጥብ ሆኗል። በአፍሪካ ህብረት የመሪዎች ስብሰባ ላይ ኢትዮጵያ እንግዲህ አፍሪካን ሰብስባለች፣ አፍሪካ በኢትዮጵያ ተሰብስባለች በሚባል ቀናትንም እያሳለፉ ይገኛሉ። በጣም ጥሩ ነው ያልከው። የአፍሪካ አንድነት ድርጅት በስብሰባው ምን ውጤት አገኘ፣ ምን ነገሮችን አነሳ፣ ስብሰባው ፍሬያማ ነው የሚለው ሌላ ጊዜ የምናየው ነው። በአጠቃላይ ግን የአፍሪካ ህብረት ስብሰባ በአዲስ አበባ መደረጉ ትልቅ ነገር ነው። ከዛም አልፎ ተርፎ የአፍሪካ ህብረትን ብቻ ሳይሆን በኢትዮጵያ ውስጥ ምንም ነገር መካሄድ እንደማይቻልና ሀገሪቱ ችግር ውስጥ እንዳለች የሚነገረውንም ነገር ከሚያከሽፉት ነገሮች አንዱ ነውና በዛ አንፃር ጥሩ ነው ብለን ነው የምናየው። ውጤቱን የስብሰባውን ውጤት ሌላ ጊዜ እናየዋለን። ይልቅ አሁን ካንተ ጋር እያወራው ይህንን የፍጻሜውን ግማሽ ጨዋታ የመራው ዳኛ ሰሞኑን የመነጋገሪያ ርዕስ ሆኖ ነበር። በመልካም እኔ የአልቢትሮ ልጅ ስለሆንኩ የአልቢትሮ ነገር ሲነሳ በተለየ መልኩ ነው ቀልቤን የሚወስደውና እጅግ ጥሩ ዳኛ ሆኖ ነው ያገኘሁት በኔ እይታ። ብዙዎቹም በአለም ያሉ ሚዲያዎች በጥሩ መልኩ ነው 90% የሚሆኑት በበጎ መልኩ ነው በአምላክን ሲዘግቡት የነበረው። ፋሲል አምላክ ተሰማው ይስታ በኢትዮጵያ የእግር ኳስ ዳኞች ታሪክ ተቀዳሚው መስፈርት ከቅርብ ጊዜ ወዲህ የሚቀመጥ አልቢትር ነው። በኢንተርናሽናል ደረጃ የአፍሪካ ቻምፒየንስ ሊግ የፍጻሜ ጨዋታዎች ላይ እንዲሁም ደግሞ በዓለም እግር ኳስ ዋንጫ የተለያዩ ጨዋታዎች ላይ ኃላፊነትን የወሰደ በአህጉራዊ እንዲሁም ደግሞ እጅግ በሚደንቅ ሁኔታ በግብዣ ወደ ኤሽያ በማቅናት ዳኝነት የመራ አልቢትር ነውና ይሄ ዳኛም በአፍሪካ ዋንጫ የግማሽ ፍጻሜ ጨዋታ ላይ ጥሩን ብቃትን ተወጥቷል። እንግዲህ ጥሩ ነገር ማውራት ማይወዱት የምዕራብ ጋዜጦች አውጥተዋል። ደሰን ስለዚህ አልቢትር መልካምነት ብዙ ነገሮችን አንስቷል። በጣም ጥሩ የሚባል ዳኝነት ነው የታየው። የሚታይ ነው። ከጊዜ ወደ ጊዜ ብቃት ያላቸው ጨዋታዎችን በመምራት ጥሩ የሚባል ውሳኔን አድርገዋልና በዛም ጨዋታ
የቫርኮሊንግ አንድ ጊዜ ነው ያጋጠመው ከዛ ውጪ የሱት ውሳኔ ትክክል ነው በቪዲዮ አሲስታንት ሪፈሪ ታይቶ እንኳን ድጋሚ መልሰ ኤው የሚል ሰጀሽን አልደረሰውምና ጥሩ የሚባል የዳኝነት ሚና ነው ያው እንደሚታወቀው የአልቢትር ልጅ ነበር ካቶ ካኞ ቅጣቸው በኢትዮጵያ እግር ኳስ ላይ በዳኝነት አገልግሏል የፓርላማ አባልም ነበሩ በዚህ ደረጃ ዳኝነቱ ከፍ ብሎ እሳቸው ኖሮ ባየው እንኳን አንተም ፊልም ታረጋው ነገር ይኖራልና ኢትዮጵያውን በዳኝነት ሊዲያ ታፈሰም አለች በሴቶች በወንዶቹ በአምላክ ተሰማ ወይ ሳምትሮ የሚባል ግልጋሎት እየሰጠ ይገኛል ሌሎች ኢንተርናሽናል ዳኞችም አሉ እጅግ የሚገርም ለምሳሌ የሜዲካል ዶክተር የሆኑ ሌክቸረር የሆኑ በተለያየ ስራ ላይ ያሉ በዳኝነት ያገለገሉ ያሉ ኢትዮጵያውያን አሉና አስደናቂ ጉዳይ ነው ዳኝነት እግር ኳስ ላይ ያሉ ዳኞች ጥሩ የሚባል ነገርን እያሳዩ ይገኛሉ ለምሳሌ በዛሬው ዕለት በዳኝነት ስራ ካገለገሉት መካከል በኢትዮጵያ የቤቲንግ ፕሪሚየር ሊግ ጨዋታ ሲዳማ ቡና ከአርባ ምንጭ ከተማ ተጫውተው ነበርና በዋና ዳኝነት ያገለገሉት ዶክተር ኃይለ ኢየሱስ ባዘዘው ይባላሉና በባህር ዩኒቨርሲቲ ሌክቸረር ናቸው ከዛ በተጓዳኝ ነው ተጨማሪ ስራቸው ዳኝነት ሆኖ ያገለገሉ ያሉትና ጥሩ የሚባሉ ዳኞችም በአካዳሚኩ እንዲሁም ደግሞ ሙያውን ከመውደድ ዳኝነት ላይ ያገለገሉ ይገኛሉ እኔ በጣም ነው ደስ ያለኝ በጣም ነው ኮራውት ነበቀለ ኪዳኔ ተስፋዬ ገብረ ኢየሱስ ይም ታረቀኝና የመሳሰሉ ዳኞችን የማየት እድል አግኝቻለሁና ከዛ በኋላ ብዙ ስለ ዳኝነት ሰምቻ አላቀም ግን አሁን ይሄንን ባለም አቀፍ ደረጃ የሚሞካሽ ዳኛ መኖሩ በጣም ሁላችንም አኩርተናል ሰይኮሎጂስትን ካነሳ ካልተሳሳትኩ የአፍሪካ ዋንጫ ወሳኝ የፍጻሜ ጨዋታ ነው ይመስለኛል በጣም እጅግ በጣም የተዋጣላቸው በቅርብ ነው በህይወታቸው ያለፈው ያባቴ ቅርብ ጓደኛ በዳኝነት በኢትዮጵያ ውስጥ የዳኝነት ነገር ሲነሳ ተስፋዬ ገብረ ኢየሱስ በአንደኛ ደረጃ የሚነሱ ዳኛ ናቸው ሌሎችም ብዙ አሉ ቅድም የተጠቀስኩት ምናልባትም አሁን በዳላስ ከተማ ነዋሪ ሆነው በቀለ ኪዳኔ በጣም ድንቅ የተባለ ዳኛ ነበርና ሌሎችም ብዙ አሉ እንደው ስም ካነሳን ብዙ ጥሩ ዳኞች ነበሩና አሁን ደግሞ ዛሬ እንዲህ አይነት ዳኛ ተገኝቶ ዓለም አቀፍ እይታ ማይቶ የሚያኮራ ነው ፋሲል ከልብ ነው ማመሰግነው ይሄንን የድሬዳዋ ጨዋታን እንደጨረስክ ነው ወዲያው ወደ ዳላሶች ብለህ ደወልከውና ፕሮግራሙን በሚከታተሉ አድማጮች ስም ከልብ አመሰግናለሁ አንተም የራስህን ሚዲያ ጀምረሃል በዚህና በሌሎች ጉዳዮች ላይ እንደገና በሚከተለው ሳምንት እናነሳዋለን ለዛሬው በኔ በኩል ምስጋና ይድረስ በድጋሚ ዞጋ ከማንተ አድማጮች አድማጮች ይከታተላሉ ከሚከተለው ሳምንት ጀምሮ በመደበኛነት የተለያዩ ጉዳዮችን ይዘን እንመጣለን መልካም ለተሰንበት እንዲሆን እመኛለሁ መልካም ቆይታ የአፍሪካ መሪዎች በአዲስ አበባ የገባቸው ቀኔው የኢትዮጵያዊነት ሰንደቋን ያዙ ቆመው ለመስዋዕት የደፈራትን እያሳፈሩ የወደዳትን እያከበሩ ዘቆመውላ ስንት ዓመት ኖሩ ዛሬ በቀን ቢሰጡ ድርሻ ሳትወጣ ዳገት ሳትገባ ጢሻ ድንበሯ ሰፊ ቢሰጡ ሀገር ዘሬን አልካቸው ጠበበ መንደር ሀገር በመንደር ታርዳ ትጥላ የአባቶችህን አደራ ትብላ ለሙስማት በደንብ አስተውል ዘር ሞተ ሳይሆን ሀገር ሞተ ትባል ኢትዮጵያን ብሎ ብዙ የሚባዝን ለሀገር ብሎ ይሰጣል ነፍሱን ቀን የተገኝቶ ጥበብ የሚዘራ የሚነጋገር ከአምላኩ ጋር የባለ ሀገር ልጅ የዚያ ካብራራ ክንደ ብርቱ ነኝ ደፋር ጠንካራ ደሙ ከሞቀ ከቶ የማይበርድ በጠላት መሃል የሚያርበደብድ
99.3 FM in Dallas and Fort Worth, the voice of the people. አድማጮቻችን አሁን 3 ሰዓት ሆኗል። ዜና እናሰማለን። ዜናውን ዘውገ ያነብልናል። አዲስ አበባ የክብረቱን ጉባኤ በማካሄድ ላይ ይገኛሉ። በተለይ የአፍሪካ መሪዎች እስራኤል የህብረቱን ጉባኤ ለመታዘብ ባገኘችው እውቅና ተገቢነት ላይ በዝግ እንደሚመክሩም ታውቋል። የጥር 28 የተጀመረው የአፍሪካ ህብረት የመሪዎች ጉባኤ እሁድ ጥር 29 ፕሮግራም በሚተላለፍበትም ቀን ቀጥሎ ውሏል። በዚሁ በሚያደርገውም ቀጣይ ስብሰባ እስራኤል የአፍሪካ ህብረት የመሪዎች ጉባኤ ላይ በታዛቢነት እንድትሳተፍ የተሰጠው እውቅና ተገቢነት ላይ በዝግ እንደሚመክሩ ይጠበቃል። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ ሙሳም በ2021 ጁላይ ላይ የእስራኤል መንግስት ያቀረበውን ጥያቄ በመቀበል በአፍሪካ ህብረት ጉባኤ ላይ የታዛቢ አባልነት እውቅና እንዲሰጣት መወሰናቸው በህብረቱ ኮሚሽን አመራሮች መካከል የተፈጠረው አለመግባባት የህብረቱ አባል ወደ ሆኑት የአፍሪካ ሀገሮች መዝለቁን መረጃዎች ያመለክታሉ። በቀዳሚነትም ደቡብ አፍሪካ የህብረቱ ኮሚሽን ሊቀመንበር ውሳኔ በይፋ ተቃውማ ነበር። የአፍሪካ ህብረት የሁሉም አፍሪካ ሀገሮች ተስፋና ፍላጎት መግለጫ እንደሆነ ይህንኑ በቻርተሩ የተገለጹ ዓላማዎችን በተለይም የራስን ጉዳይ በራስ የመወሰንና ቅኝ ግዛትን ከማጥፋት ጋር በተያያዘ ጉዳዮች ተግባራዊ እንቅስቃሴ በማድረግ አህጉሪቱን የሚመራ ተቋም እንጂ ዓለም አቀፍ ህግና ግዴታዎችን የሚጥሱትን የሚሸልም ተቋም መሆን የለበትም በማለት ደቡብ አፍሪካ ተቃውሞውን በወቅቱ ባወጣችው ይፋዊ መግለጫ ማሳወቋ የሚታወቅ ነው። እስራኤል በፍልስጤማውያን ላይ የምታደርሰው ጭቆና የበለጠ በከፋበት ወቅት የአፍሪካ ህብረት ኮሚሽን እስራኤልን የአፍሪካ ህብረት ጉባኤ ታዛቢ እንድትሆን የወሰነበትን ምክንያት ለመረዳት አዳጋች ነው። በመሆኑም የደቡብ አፍሪካ መንግስት የአፍሪካ ህብረት ኮሚሽን ሊቀመንበር ይህን ውሳኔ ለምን እንደወሰኑ ለሁሉም የአፍሪካ ህብረት አባል ሀገሮች ማብራሪያ እንዲሰጡ ይጠይቃል። በዚህም ላይ የአፍሪካ ህብረት የመሪዎች ጉባኤ ይወያያል ብለን ተስፋ እናደርጋለን ሲል የደቡብ አፍሪካ ፕሬዝዳንት ጽሕፈት ቤት ባለፈው ሐሙስ ወር ባወጣ መግለጫ ተቃውሞውን ይፋ አድርጎ ነበር። በመቀጠልም የደቡብ አፍሪካ የልማት በይነ መንግስታት ድርጅት SADC ባለፈው ነሐሴ ወር ተመሳሳይ መግለጫ ወጥቶ እንደነበር የሚታወስ ነው። በዚህ መሰረት ደቡብ አፍሪካና አልጄሪያ የአፍሪካ ህብረት ኮሚሽን የህብረቱን አባል ሀገሮችን ሳያማክር እስራኤል የታዛቢነት እውቅና የሰጠበትን ምክንያት ለ35ኛው የአፍሪካ መሪዎች ጉባኤ ሪፖርት እንዲያደርግ ጠይቀዋል። ጥያቄው ተቀባይነት አግኝቶም የ35ኛው የአፍሪካ መሪዎች ጉባኤ እንደ አጀንዳ ሆኖ መቅረቡን የተገኘው መረጃ ያመለክታል ይላል። ይህንን ዜና ሰፋ አድርጎ ያወጣው ሪፖርተር የተሰኘው ጋዜጣ ሪፖርተር በማያያዝም ይላል ይህ አጀንዳም እሁድ ዕለት በሚካሄደው መሪዎች ጉባኤ በሁለተኛ ቀን ስብሰባ በዝግ እንደሚካሄድ ለማወቅ ተችሏል ይላል። በመሪዎቹ ጉባኤ ትልቅ ክርክር የሚካሄድበት አጀንዳ እንደሚሆንም ይጠበቃል። ከአፍሪካ ህብረት ሰነዶች የተገኘው መረጃ እንደሚያመለክተው በአሁኑ ወቅት ሀገሮችና ዓለም አቀፍ ተቋሞችን ጨምሮ 72 አካላት በአፍሪካ ህብረት ጉባኤ ታዛቢነት እውቅና እንዳላቸው የሚታወቅ ነው። እስራኤል በቀድሞው የአፍሪካ አንድነት ድርጅት ወቅት እውቅና የነበራት ቢሆንም የአፍሪካ አንድነት ድርጅት እንደ አውሮፓውያን አቆጣጠር በ2002 ፈርሶ በአፍሪካ ህብረት ሲተካ ግን የነበራትን እውቅና እንዳጣች መረጃዎች ያመለክታሉ። ጠቅላይ ሚኒስትር አብይ አህመድ የህወሓት አመራሮችን ክስ መንግስት ለምን እንዳቋረጠ ለህዝብ ተወካዮች ምክር ቤት አባላት በቅርቡ ማብራሪያ እንደሚሰጡ የምክር ቤቱ ምክትል አፈ ጉባኤ አስታውቋል ይላል የሚቀጥለው ሪፖርተር ዜና። የህዝብ ተወካዮች ምክር ቤት አባላት መንግስት በታህሳስ 2014 መጨረሻ በ3 ክስ መዝገብ ጉዳያቸው ሲታይ ከነበሩ ተከሳሾች ውስጥ ለህወሓት ከፍተኛ አመራሮች ያደረገው የክስ ማንሳት ውሳኔ ተጎጂዎችን ያላገናዘበ ውሳኔ ነው በማለታቸውና ከፍተኛ ክርክር በማስነሳቱ ነው ጠቅላይ ሚኒስትሩ ማብራሪያ እንደሚሰጡ የተገለጸው። ፓርላማው የፍትህ ሚኒስትርን የ2014 ዓመት የ6 ወራት እቅድ አፈጻጸም ሪፖርት ጥር 26
ለመስማት ባካሄደው መደበኛ ስብሰባ አዳምጧል። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ሪፖርት ካቀረቡ በኋላ በርካታ የምክር ቤት አባላት በህዝብ ላይ በጭካኔ የተሞላበት ጭፍጨፋ ያካሄዱ አባላት ለህዝብ ጥቅም ሲባል ነው ተብሎ የተደረሰበት ክስ የማቋረጥ ውሳኔ አግባብ አይደለም ሲሉ ማብራሪያ ጠይቀዋል። የመጀመሪያው ጥያቄ አቅራቢ አቶ ዳውድ መሐመድ የተባለ የምክር ቤቱ አባል ሲሆን መንግስት ክስ ስላቋረጠበት ሁኔታ ግልጽ መረጃ እንዲሰጠን እንፈልጋለን ሲሉ ለሚኒስትሩ ጥያቄ አቅርበዋል። ሌላው ምክር ቤት አባል አቶ ታደለ ቡርቃ ምንም እንኳን በይቅርታ የማምን ሰው ቢሆንም ይቅርታ ሊደረግለት የሚገባው ሰው በፈጸመ ወንጀል ልክ ሳይሆን የፍትህ ስርዓት በሚፈቅደው ልክ መሆን አለበት ብለዋል። በተጨማሪም በፓርላማ አሸባሪ ተብሎ ለተሰየመ ድርጅት ፓርላማ ውሳኔ መስጠት አልነበረበትም ወይ ሲሉም ጠይቀዋል። የአማራ ብሔራዊ ንቅናቄ አብን ፓርቲ ተወካይ ዶክተር ደሳለኝ ጫኔ ውሳኔው ህይወታቸውን ባጡና የችግሩ ሰለባ የሆኑ ዜጎች ላይ የተፈጸመ ክህደት ነው ብለዋል። የፍትህ ሚኒስትሩ በ2000 ዓ.ም የወጣውን አዋጅ ቁጥር 953 በመጥቀስ ለህዝብ ጥቅም ሲባል ክስን ማቋረጥ ይቻላል በሚል ያቀረቡትን ሐሳብ በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦችን ክስ የማቋረጥ ስልጣን አዋጁ ይሰጣሉ ወይ ሲሉ አክለው ጠይቀዋል። በህወሓት አመራሮች የተፈጸሙ ወንጀሎች በባህሪያቸው ዓለም አቀፍ ይዘት ያላቸው እንደሆነ የጠቀሱት ዶክተር ደሳለኝ ከስር የተፈቱት ከፍተኛ የህወሓት አመራሮች ቤታቸው ተቀምጠው ሳይሆን ተንቤን በረሃ ወርደው ከሌሎች የጦር አመራሮች ጋር በመሆን አመራር ሲሰጡ የነበሩ ናቸው ብለዋል። ወጣቶችን ሲያሰለጥኑ የሆነ ህዝብን ስም እየጠሩና በዚያ ህዝብ ስም ጅምላ ጭፍጨፋ እንዲፈጸም ሲያነሳሱና የማንቃት ስራ ሲያከናውኑ የነበሩ መሆናቸው እንዲሁም ሜዳ ላይ ተኝተው ትዕዛዝ ሲሰጡ የሚያሳይ ቪዲዮ መኖሩን ጠቅሰዋል። ሆነም ቀረም እነዚህ ወንጀለኞች ይቅርታ የማለት ጉዳይ የሞቱና የተጎዱ ሰዎች ጉዳይ እንጂ ማንም ይቅር ሊላቸው አይችልም ሲሉም አስረድተዋል። ዛሬ እናንተ ልትለቋቸው ትችላላችሁ፣ ነገር ግን በህዝባችን ላይ ለፈጸሙት ወንጀል ተጠያቂ እንደሚያደርጉና ህዝቡም እንደሚያደርግና ለዚህ ጉዳይም አበክረን እኛም እንደምንሰራ እወቁት ሲሉም ተናግረዋል። የህዝባችን ደም ካለባቸው አካላት ጋር ውይይትና ንግግር የለም። ቢያንስ በተጨማሪም በፓርላማ አጠንክረው ተናግረዋል። ምህረትና ሰብአዊነት የሚባለው ነገር በልኩ መታየት አለበት የሚሉት የምክር ቤቱ አባል ዶክተር ደሳለኝ ወጣቶች የሰብአዊ መብት ተሟጋቾችና ጋዜጠኞች ሐሳቦቻቸውን በመግለጻቸው ፍርድ ቤት ሳይቀርቡ ታስረው ያሉበት ሀገር እንደሆነ በመግለጽ ጉዳዩ ለምን በንጽጽር አይታይም ሲሉም ጠይቀዋል። በህዝባዊ ትግል የወደቀው የህወሓት አገዛዝ የፍትህ ስርዓቱን የፖለቲካ መሳሪያ አድርጎት እንደቆየ በማስታወስ አሁንም ያለው አካሄድ ይስተካከል በማለት ሐሳባቸውን ሰንዝረዋል። ጋሻው ዳኛው የተባለው የምክር ቤቱ አባል ደግሞ በሌላ በኩል ህወሓት አሸባሪ ተብሎ ተፈርጆ የአመራሮቹ ክስ ሲቋረጥ ድርጅቱን ብቻ አሸባሪ ማለት ይቻላል ወይ? ድርጅቱ አሸባሪ እንዲሆን አስበውና አልመው ሲፈጽሙና ሲያስፈጽሙ የነበሩ አመራሮች እንደሆነ እየታወቀ ነው ሲሉም ጠይቀዋል። የፍትህ ሚኒስትሩ ለተነሱ ጥያቄዎች ማብራሪያ ሰጡ። እዚህ ላይ ያሉ የሐሳብ ልዩነቶችን እገነዘባለሁ፣ እረዳለሁ፣ አከብራለሁ። መሰል ጉዳዮች ላይ ምክንያት የሆኑ የሐሳብ ልዩነቶች ሊመጡ እንደሚችሉ ይታወቃል። የሚታየውን ስሜት ቁስልና ቁጭት በማቅለል ወይም የደረሰውን ጉዳት በማቅለል የተወሰነ ውሳኔ አይደለም ሲሉ ግን ተናግረዋል። ይሁን እንጂ ክሱ ከተቋረጠባቸው 3 መዝገቦች ውስጥ 6 የህወሓት ሰዎች እንዲለቀቁ የተደረገው በአገሪቱ መሰረታዊ የሆኑ ጉዳዮች ላይ በስፋት የሚንጸባረቁ የተለያዩ ቅራኔዎችና አለመተማመኖች በመኖራቸው እነዚህ ቅራኔዎች ስር በመስደዳቸውና የተረጋጋ ፖለቲካዊና ማህበራዊ የሰከነ ህይወት እንዳይኖር እያደረጉ ስለሆነ
አገራዊ መግባባት ለመፍጠር አገራዊ ምክክር መፍጠር ይኖርበታል ተብሎ በመታመኑ የተወሰነ ውሳኔ እንደሆነ ጠቁመዋል። አገራዊ ምክክሩ አካታች እንዲሆን ስለሚፈልግና ይህ ሁኔታን ለማረጋገጥ ተጽዕኖ ፈጣሪ የሆኑና እነሱም በዛም ደጋፊ ያላቸው በተለያየ ፖለቲካ ድርጅቶች ውስጥ የአመራርነት ሚና የነበራቸው ተጠርጣሪ የሆኑ ግለሰቦች ክስ ቢቋረጥ እነዚህ ሰዎች በቀጥታም ሆነ በተዘዋዋሪ በአገራዊ ምክክር ሂደቱ ተሳታፊ ቢሆኑ የአገራዊ ምክክር ሂደቱን አካታችነት ውጤታማነትና ተአማኒነት የበለጠ ሊያሳድጉ ይችላሉ ተብሎ በመታሰቡ እንደሆነም አስረድተዋል። በመሆኑም አገራዊ ምክክሩ ተአማኒ ከሆነ ለሀገር የረጅም ጊዜ ጥቅም ሊገኝበት ይችላል በሚል መወሰዱን ውሳኔው ቢያምና ቢቆረቆርም አገራዊ የሆነ ዘላቂ ጥቅም ማስገኘቱን ግምት ውስጥ ያስገባ እንደሆነም ገልጸዋል። ከዚህ ከሀገራዊ ምክክር ኮሚሽኑ ጋር በተያያዘም ቢቢሲ ባወጣው ዜናም ለሀገራዊ ምክክር ኮሚሽን በእጩነት የተለዩ የ42 ግለሰቦች ስም ዝርዝር ይፋ መሆኑን ገልጸዋል። በቀጣይ ሂደትም ከ42 መካከል ለሀገራዊ ምክክር ኮሚሽን በኮሚሽነርነት የሚሰየሙት ለመለየት በቀረቡት እጩዎች ላይ ህዝብ አስተያየት እንዲሰጥ ምክር ቤቱ ጥሪ አቅርቧል። ኢትዮጵያ ውስጥ ባሉ መሰረታዊ ሀገራዊ ጉዳዮች ዙሪያ ምክክር በማድረግና ብሔራዊ መግባባትን በመፍጠር የሚያስችል ሂደትን የሚመራና የሚያስተባብር አካል በህዝብ ተወካዮች ምክር ቤት አማካኝነት ለማቋቋም ጥቆማ መካሄዱ የሚታወስ ነው። ለህዝብ የቀረበ ጥሪ መሰረት 632 እጩዎች በተለያዩ ወገኖች ተጠቆሙ። ከነዚህ መካከል ኮሚሽኑን ለማቋቋም በወጣ አዋጅ በተቀመጡት መስፈርቶች አማካኝነት 42 መለየታቸው ከሳምንታት በፊት የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ አስታውቀው ነበር። ከተጠቆሙት 632 እጩዎች ውስጥ የተለዩት 42 እጩዎች ተቃዋሚዎች የትምህርት ሁኔታና የሥራ ልምድ ላይ ከአማካሪዎች ጋር ምክክር ከተደረገበት በኋላ ለህዝብ ቀርበው አስተያየት እንደሚሰበሰብም ተገልጾ ነበር። በዚሁ መሰረት አብዛኞቹ በከፍተኛ የትምህርት ተቋማት ውስጥ በማስተማርና በምርምር ለረጅም ዓመታት ያገለገሉ ምሁራን የተካተቱበት የ42 ሰዎች ስም ዝርዝር ይፋ ተደርጓል። ከነዚህ ውስጥ የመጀመሪያዎቹን 10 ለመግለጽ ያህል ሎሬት ፕሮፌሰር ጥሩሰው ተፈራ፣ ፕሮፌሰር አፈወርቅ በቀለ ስመኝ፣ ፕሮፌሰር ጥላሁን ተሾመ፣ ፕሮፌሰር ባዩ ይማም፣ ፕሮፌሰር መስፍን አርያ፣ ፕሮፌሰር ያዕቆብ አርሳኖ፣ ፕሮፌሰር ካሳሁን ብርሃኑ አለሙ፣ ፕሮፌሰር እዝቅያስ አሰፋ፣ ፕሮፌሰር በቀለ ጉተማ ጀቤሳና ፕሮፌሰር ዶክተር ዳንኤል ቅጣው የመጀመሪያዎቹ 10ዎቹ ናቸው። ተከበራችሁ አድማጮች ለዛሬ ያለን ዜናም ይኸው ነው። በጆቹ ጥበብ በአምሳሉ ስሎኝ ከኢትዮጵያ አፈር ጠፍጥፎ ፈጥሮኝ በቀኔው አድጌ በወግ በባህል ወንድሙን ገዳይ አልሆንም ጋኤል እናት እናቴ እማወራዋ ለሁላችንም የምሳሳዋ አባት አባቴ ያገር ዘበኛ ሰው አሳራቂ ሀቀኛ ዳኛ ገመና የለኝ ካንተም ቢደበቅ ልቀቅ ስትለኝ እንደምልቀቅ ትከሻ ሁነኝ ጠላት ይጨነቅ ክንድ ልሁን እንዲጠነቀቅ ትከሻ ሁነኝ ጠላት ይጨነቅ ክንድ ልሁን እንዲጠነቀቅ ገና በሙጫ በልጅነት ሆነ አባራው ሲጫስ ሲግል ማርያት ሆነ ተውጦ ቀረ ስትልናት ሆነ ሰቀቀል ሆነ የሰራዊት ሆነ እሳት ነዳል ከፊት ለፊቱ ደፋ ማለቱ ቱታ የምያሽከው የጦር ገበሬ አላስ ይመጣ ይሆናል አውሬ
KNON depends on listener support, and now is the time for you to help keep this show on the air. If you like what you're hearing and want to show appreciation for your community radio station, pick up the phone and call to make a pledge. Call 972-647-1893 or go online to knon.org. Don't wait for someone else to do it. Without the support of our listeners, there won't be any community radio on the air in North Texas. So take a few minutes to make a pledge. Call 972-647-1893 or go online to knon.org. KNON thanks you for your support. አድማጮቻችን ቁጥራችን 972-647-1893 ነው። ጥያቄና አስተያየት ካላችሁ በዚህ ቁጥር ብትደውሉ ታገኙናላችሁ። ከዚህ ቀጥሎ አንድ ምልልስ እናሰማለን። ዜሮ ዘጠኝ 65 ከሁሉም በላይ ግን 14 ድንበር ለሀገሩ 965 14 88 72 በጦር ኃይሎች እናመሰግናለን። በእጅ ከዳላስ መጣን አንቺን ችግር ለገለቻችን እናገራቸዋለን። ዛሬ ደግሞ እንኳን የድምፁ ጥራት የልጅ ወይ ምሳ እየጋገሩ የሚሊተሪው ወታደሮች የልጆች የወደታቸው በጦርነቱ አካባቢ ላይ ያቀለጥ ሶጣ ነው። 7 ቤተሰብ ዘግቼ ነው። ሄይ ምንድነው ይሄ ችግሩን አሻግረው ነው ዋናው መትረፎ ነው። አዎ በጣም ተነዋል። እዚህ የሚዲያ እና ጋላስን የ150 ሰው ምግብ ይዞ ማን ነው ጂም የሚጠቀሙ የሆነ ቦታ ጂም አካባቢ በማህበር ተሰባሰቡና ስለዚህ ሁሉም በየአቅጣጫው የሚችለውን ደስ የሚለው ቀደም ብለን በተለያየ መልኩ ተነጋግረናልና የእያንዳንዳችን ሌላ የሚኮረኩረውን እናድርግ። ማዘኑና በጉዳዩ መጨነቁ ብቻ የሚያመጣው ለውጥ የለምና በተለያየ መልኩ በጣም የሚያስደስት ስራ እየተሰራ ነው በየአካባቢው። ደጋግሜ እንዳልኩት በሀገራችን ያለውን ሁኔታ ድሮም እንደምናደርገው በጥሞና የተከታተልን የጎደለው ቦታ ላይ እንደምናደርገው ድምጻችንን እያሰማን ያልተስተካከለ የመንግስት አካሄድ ካለ እንዲስተካከል ማድረግ ያለብንን ሁሉ እያደረግን በአንጻሩ ግን ከበትሮ ለየት ባለ መልኩ የተረዳሁት ነገር ቢኖር የምናደርገውን እያደረግን ነገር ግን አቅማችን የሚፈቅደውን ሁሉ ችግሩ ለመቅረፍ የምናደርገው አስተዋጽኦ እጅግ ወሳኝ ነው። ውጭ የምንገኝ ኢትዮጵያውያን የምናወጣው $5 ወደዚህ ሲመጣ ብዙ ነገር ይሰራል፣ ብዙ ችግርን ይፈታል። እኛን ሳንጎዳ ኑራችንን ሳናቃውስ ልናደርግ የምንችላቸው ብዙ ነገሮች አሉና እናስብበት። ይህም በወታደሮቻችን ላይ የደረሰው ግፍ አንዱ ልናየው፣ ልናዳምጠው፣ ልናግዘው የሚገባ ጉዳይ ነው። በጦር ኃይሎች ሆስፒታል በነበርንበት ጊዜ በተቻለ መጠን ጥቂቶቹ ሌሎቹን ሁሉ ሊወክሉ ይችላሉ ብለን ድምፁ በሚሰማው መልኩ አነጋግረን ነበር። በተለይ የቆሰሉ የሴት ወታደሮችን እንከታተል። አሁን አንድ ጥሩ መጥፎ ታሪካችን ምንድነው? ጀግኖች እንደሚባለው ያ ካቴጎሪ አንድ የሚባለው አንድ ወይ በመንግስት የሚጠሩት የሚባለው ፕሮሰስ ላይ ሄደ። አሁን ግን በእናንተ በአሜሪካኖቹ ስለሆነ እየተገነባ ያለ አሁን ጀምሯል እዛ ቦታ ላይ ይህን ካቴጎሪ አንድ እስከሚያገኙ ድረስ ብለን እነዚህ ዊልቸር ምናምን ያላያችሁ ታይቶ እሱን ነው የሚጠበቅ ነው። እሱ ሲያልቅ አሁን በዛሬ ቀን አሁን እሷ በሽተኛ ወይ ቁስለኛ ትባል አይደለ? የአልቴሽን ላይ ገብታ ነው። ግን መሄጃ ስለሌለ ግዴታኛ ጋር ነው እና መጠየቅ አለበት። መብቷ እስከሚስተካከልላት እዛ ነው በዛን ጊዜ የተመታች ነው። አሁን አንድ መርሳ አለች ቦታውን ወንድሞ ልጁን ገሎ እዚህ በስናይፐር መጥቶ አሳያቸዋል። እዚህ ገለናታል ብለው ሄደው እንደዚህ አይነት ነገር እንግዲህ ጥላቻው ከመንግስት ጋር ከሆነ ህዝብ መግደል ምን ያስፈልጋል? ባለቤቱን እሱ ፊት ሊደፍሩ ይህን አሁን የሚቀርብ ሚዲያ የለም። ነገራናቸው
ኮፊ ጠይቁና ባታው ሰይጣችሁ ለዓለም ሚዲያ ለዓለም ህብረተሰብ አድርሶ ይጥላቸው የለም ልጆቻችን ያንዳንዱና ያምስታል የት ናቸው? እዛው ነው ጥያቸው መጣው ሰው ይጠብቃቸው። አዎ የት ነው እሱ ቦታ? የት ነው እዛ? ላስተዳድር ላይ ይባላል። ላስተዳድር ይባላል። እሱ በተለይ ሰጠታ ላስታ ሰሜን ሸዋ ላይ በጣም ጥቃት አድርሷል። እና ባለቤት ቤተሰቦች አሉ። ቤተሰቦች ዛሬ ማን ነው ስምሽ? ወርቄ ወርቄና እዛ ባለቤትሽ እያለ ሊገፉሽ ሞክረው ነው ጉዳት ያደረሱብሽ? ላስታ እሱም ወዲያው ገደሉት። ደግሞ ቆሰለ። እሱም እዛው ገደሉት? አንቺ ያየሽ? እኔ እያየ ገርም ነው። ልጅ እያየ የአምስት ዓመት ህፃናት ስሙን አድራሻውን ለጋኝ ስምሽ ንገረኝ። ወርቄ ወዳጅ ወርቄ ወዳጅ ላስታ ላሊበላ ስንት ልጆች ነው ያሉት? ሁለት ያስልኳል ማለት ነው። ይህ ቦታ ኮልመስ ይባላል። 0965 እናመሰግናለን። በርቺ። ከዳላስ የመጣ ነው። አንቺን ችግር ለወገኖቻችን ያቀርባለን እንነግራቸዋለን። እና ዘመዶችንም ጨረሱ። ምንም የተረፈ የለም። እግዚአብሔር በጣም ብትጎጅም አንቺ ተርፈሻል። ይህን ችግርሽን ደግሞ እዛ ውጭ ላሉት እንነግራለን። አንቺና ለሌሎችም ጭምር እሺ። አይዟችሁ እሺ፣ በርቱ። ማየትና ያው ስላያችሁ በጣም እናመሰግናለን። ከዚህ ራሱ ማለት ግን ምን ያህል መጥፎ ስራ እንደየሰሩ መሆኑን ነው የምታውቁት። ለዚህም ደግሞ ሚዲያም የለም መጥቶ እንደው እየቀሰቀሰ ለዓለም ህብረተሰብ ምናምን የሚጠቅስ የለም። ይሄ ስሙ ሪፈራል ሆስፒታል ነው ግን አይመስልም። እሱ ነው ነገር አይገባኝ። ሚዲያው ለምንድን ነው በብዛት በየቦታው የምናየው ችግር ብዙ ሲነገር አናየምና አሁን ብዙ ነገር ጀግንነት አድርገውም ያለፉ ብዙ አሉ፣ ይሄም አሉ። አሁን የሁለቱን እኮ ምሳሌ ወሰርን እንጂ ሁለቱም ሲደፍራቸው ነው ባይዘው እቺ ህፃን ይዛለች። ሁለቱም ሲደፈሩ ነው። የኛ ወታደር ትግራይ ላይ ገብተው አልደፈረም፣ ውሸት ነው። ሬንጀር ለብሰው ምን ብለው ነው እነሱ ናቸው የኛን ቋንቋ እየተናገሩ ነው ያደረጉት እንጂ ስርዓት ያለው ዲሲፕሊን ያለው ሰንሰለት ያለው እዝና ሰንሰለት የሆነ ቲም መሪ አለቃ ምናምን ይጠየቃል። የዓለም አቀፍ ህግን እናውቃለን። የጤና ጣቢያ፣ ትምህርት ቤት፣ ህዝብ ተቋሞችን አንነካም። በቀይ መስቀልም ሰልጥነናል። ዝም ብሎ የሆነ ሽፍታ አድርጎ ይቆጥራል አንዳንድ። እንደዛ አይደለም። ግን ዞሮ ዞሮ ሰርተዋል ስራቸውን። ብዙ እኛ ኢትዮጵያኖች በይቅርታ ካልሆነ በስተቀር እነሱ የሰሩት ነገር አይታለም። ቀይ መስመር ነው አይታለም። አሁን እኛ እነዚህን ሁለቱን ግለሰብ አሳያችሁ እዚህ ላይ መተጣሉ ካልጋ ላይ የማይነሱት 18 ዓመት ማታ ይከብዳል። እናንተ ለራሳችሁ እዚህ ቦታ ላይ መጣችሁ እንዲህ ስታደርጉኛ ትልቅ ደስታ ነው የሚሰማን፣ ትልቅ ሞራል ነው የሚሰማን። አሁን እንግዲህ ያያችሁት ነው። ለዛ ነው ራንደሚ እዚህ ወስጄ ማሳያችሁ እንጂ ካያችሁ ብዙ ከኔ ንግግር በአካል እናንተ ብትጠይቁ ትሰሙታላችሁ። አንዳንዱ ራሱ ቆሞ መስማት ይደብራል። ምንም ማያውቀው ህብረተሰብ በጫማ ያላደረገ ህብረተሰብ ይዘን ጠዋት ማታ ኑሮ ለማሸነፍ ሲቆፍር በእጁም ኑር ገበሬ በሬ የሌለው ገበሬ ላይ እንዲህ አይነት ግፍ መፈጸም ሰው አይደለም። እንግዲህ እናንተ ትልቁ ሚና አላችሁ። እዛ ሄዳችሁ እኛ አሁን እንትና ትርዱ አይደለም ዋናው ኢትዮጵያን አስቀጥሉ። በቃ ሌላው ይደረስበታል። ይሄ ሌላው ይደረሳልና ብዙውን ጊዜ እንደዚህ አይነቱን ነገር እንደ ውሸት ሆኖ ነው። አሁን ግን ከራሷ አንደበት በጥይት አይኗን ደብድበው ደፍረው ቤተሰቦቿን ገለው እንደሆነ ራሷ ነው በቃል ነገረችን። ይሄንን ብዙ አልሰማንም ከሚዲያው። የሚገርመው ይሄ ነው። አትሊስት አልገለጸም ገና። ሌላዎችን ባሳያችሁ እኮ እንደዚህ ተቆረጡ እግራቸው አለ፣ ፓራላይዝድ ሆነው አሉ። ያ ነው እኮ። ግማሹን ደግሞ ቤት ዘግቶ አቃጥሏል። ያልሰራው ነገር አለ። ያልሰራው እኮ እሱ ተራ ነገር ነው። እኔ አሁን ምን ያህል እንደሆኑ እንግዲህ ከህብረተሰቡም አይታችኋል፣ ከወታደርም አይታችኋል። ይገርማል። ስለዚህ ህፃንን የሚገል ጀግና ከአብይ ጋር ነው ጠብ የማይሆን ነገር ነው። አብይ ፓርቲ ነው፣ ጠቅላይ ሚኒስትር ሊሆን ይችላል።
አብይን መቅጠም ነው ወይ ደግሞ የአብይ ወታደሮች መዋጋት ነው እንጂ ገበሬ ይዳጅ እቺ ወታደር በጥይት ከተደበደበች አይኗ ከተመታና በአይኗ በኩል ያለው ፊቷ ጎድጉዶ የሰው ፍጡር እንዳትመስል ተደርጋ ከተመታች በኋላ ይሄንን የተመታችው ከተደፈረች በኋላ ነው። ከዛ በኋላ ደግሞ አጠገቧ የነበሩት ዘመዶቿ በሙሉ በጥይት እንደተረፈረፉ ከራሷ አንደበት ነው የሰማነው። ፕሮፓጋንዳ አይደለም፣ ፖለቲካ አይደለም፣ እውነታ ነው። ከተኛችበት አልጋ ላይ በጦር ኃይሎች ሆስፒታል ሄደን የሰማነው ነው። ሌላ ደግሞ እንደሰማችሁት ከደፈሯት በኋላ አቁስለዋት ከዛ በኋላ ደግሞ ባሏ ቆሞ እንዲያደርገው ባሏን ገደሉባት። ቀደም ብሎ የሰማችሁ በጦር ኃይሎችና እነሱ የደረሰባቸው ነገር ከባድ ሆኖ እኛ ለመስማት ከደረሰባቸው ሰዎች ይልቅ እኛ መስማቱ ከበደን። ብዙዎች አብረውኝ ያሉት የዳላስ ግብረ ኃይሎች እንባ በእንባ ተራጩ። የግፍ እንባ ይነሰው አሁን ሰው ከሕክምና ባለሙያው እየሰማን ነው። የፈረሱ ጤና ተቋማቶችን ለመገንባት የፈረሱ ሆስፒታሎችን የተሻለንን እንደናንተ መተው ለምሳሌ እናንተ አንዳንድ ድጋፍ ስታደርጉ ግራ የሚገባችሁ ሁኔታ እንዳለ ሰምቻለሁ። አንድ እህቴ ትላንትና ምናለችን ከቨርጂኒያ ሰማይ ላይ አዲስ አበባ ሰማይ ላይ ስትመጣ ድረስ በአየር ላይ $30,000 ነበር ኮሌክት ያደረጉት፣ ግን መሬት ላይ ሲያርፍ አላየንም። ዳይሬክት ለተጠቃሚ ሲደርስ አላየኩም። በኦርጋናይዜሽን በማህበር ደረጃ የተሰባሰበ ካለ ከእናንተ ጋር ኮንታክት አድርገን መስራት መቀጠል እንፈልጋለን አለችኝ። ለምን በሽፍም እንድትሆን አደረኳት። አንዳንድ ፎርሞችም አሉ ዛሬ ላሳያችሁልና እችልና በቀጣይ አብራን መጓዝ የምንችል ከሆነ መደጋገፍ የምንችል ከሆነ እንደዚህ አይነት ነገሮችን በጋራ እኛ ኢንፎርም እያደረግናችሁ የውስጥ ሚኒስትር የምናውቀው እኛ ላይ ኮሎኔል ቀደም ሁሉ ለእናንተ ኢንፎርም ሲያደርግ ምን እንደሰራ ስለሚያውቅ ነው ዝም ነው እንጂ ኮሎኔል ማንም ሰው አይደለም። እውነት ለመናገር ያክል እና እንዲህ አይነት ነገሮች አሉና ምንድን ነው በእናንተ ያላችሁ ሀሳብ? እንግዲህ አነጋገሪ ክሊርሊ ከገባ አይ ጥሩ ነው። አይ ቲንክ እኛ እየሰራን ያለ ነው የዳላስ ይሄ ግብረ ኃይል ነው። ብዙ ገንዘብ ሰብስበን ሂውማኒቴሪያን ፐርፐዝ መንግስትም ገቢ አድርገናል። አሁንም ስንመጣ ደግሞ የሜዲካል እቃዎችን አምጥተን ያው በመንግስት አደረጃጀት መሰረት ጤና ሚኒስቴር በዛ ኤርፖርት ላይ ያስረክበናል። እነሱ ዲስትሪቢዩት ያደርጋሉ ወደ ተጎጂ አካባቢዎች ማለት ነው ተቋማቶች እና እዛ ላይ ነው አንዳንድ ቦታዎችን አይተናል። በመጠየቃችን ደግሞ እንደ ባህላችን አንድ ቦታ ሲጠየቅ ሄዶ ባዶ እጅ አይኬድምና ትናንሽ ነው። አሁን እንዳልከው ከሚያስፈልገው አንጻር ስናየው በጣም ትንሽ ነው። ዛሬ መጣነው ነገር 450 ቢጃማዎችን ዛሬ አስረክበናል። ብዙ ጀሪካን ወደ 24 ጀሪካን እንትኖችን የልብስ ሳሙና አስረክበናል። 12 ፓክ የሚሆን ወደ ብዙ ሳሙናው ውስጥ ያለ የግላ ሳሙና አምጥተናል። እና እነዚህ ነገር እና ሜዲካል የሰርጀሪ ሜዲካል እቃዎች ወደ 550,000 ብር ነው ወርዝ የሚያደርገው። እሱን ይዘን መተናል። ዛሬ ካስረከብናቸው ነገሮች እነዚህ ናቸው። ለሆስፒታል ወደዚህ የመጣ ነው ማለት ነው። ጉብኝት የመጣ ነው እና ይሄ በቂ ነው ብለን አናምንም። ብዙ ቦታዎችን አይተናል። ኮምቦልቻ አይተናል፣ ደሴን አይተናል፣ ሆስፒታሉ እየረዳን ወልዲያን አይተናል። እኛ ኦርጋናይዜሽን ያው ግብረ ኃይሉ አለን። ራሳችን ገንዘብ አሰባሰብ መንገዶች አሉን። ወደፊትም የምናየው እንግዲህ እነዚህ የያዝናቸው ነገሮች ገምገመን ቁጭ ብለን እዛ ስንመለስ አንዱ ትልቁ ስራችን ይሄን ነው። ሰስ አድርገን እንዳለ የትኛው ጋር ምንድነው ማድረግ ያለብን የትኛው ጋር ምንድነው ማድረግ ያለብን የሚለው ነገር በደንብ የምንሰራበት ነው። ያንተንም ኮንታክት አሁን ስጠን እና ካንተ ጋር እንዴት አድርገን እንደምንገናኝና በተለያዩ ነገሮች እንዴት ልታግዙ እንደምችሉ ወደ ኢንፎርሜሽን አለ። እኔ ብቻ አይደለም በስተጀርባ 179 የሕክምና ባለሙያዎች አሉ። በጣም 179 የቀድሞ የመከላከያ ሰራዊት አባል የነበርን በዚህ ዳግም ጥሪ ተመልሰን ከነርስ እስከ ዶክተር ድረስ 179 አሁን
በተጨባጭ ታንጀብል በሆነ ሁኔታ እዛ ጋር ወስዳቸው 5-6 ላገናኛችሁ ይችላል። እኔ እያሰማራኋቸው ነው። ገሌ ይሄን ያርግባ ሆስፒታሉ የመንግስት ሆስፒታል ሆኖ ከፍተኛ የባለሙያ እጥረት አለበት። እኛ ስንመጣና ሌላው ሲቪል ሲሰራ አንድ አይደለም። እኔ ከዚህ በፊት በሞቃዲሾ ሩቅ ጊዜ አይደለም ከአልሻባብ ጋር በነበረው ጦርነት የኛ የኢትዮጵያ ሚሊኒየም ላይ እኔ ራሴ ሕክምና እየሰጠው እያለ እዚህ ጋር ቲቢያ ፌቡላ ፍራክቸር ደርሶብኝ ነበር የሕክምና ባለሙያ ሆኜ። እኛ እዚህ ጋር ስናክም ከሌላው የሚለየን ምንድነው? ስሜቱን ቁስሉን እናውቀዋለን። ከማከምም አልፈን ቀጣይ ለሪሃቢሊቴሽን ምን እንደሚያስፈልግ እናውቀዋለን። የነበርንበት ቤት ስለነበረ ሲቪል ግን ጀስት አዝ ውንድ ኬር ሲሰራ ኖርማሊ ነው የሚሰራው አይደለም። እኛ ግን ዊዝ ሳይኮሎጂ ነው የምንሰራው። ዞሮ ዞሮ ብዙ ነገሮች አሉ፣ ደክሟቸዋል። በዚህ ፀሐይ ማውራትም መልካም ነው። እናንተን ኮንታክት ለማድረግ እንደዚህ ስላለ የኛም ሌጋሊቲ በሆነ ሲስተም ከሲኤስኦ ሲቪል ሶሳይቲ ኦርጋናይዜሽን ኤጀንሲ ጋር ያለን የሌጋሊቲ ሲስተም እየጨረስን ያለ ነው። ከዛ ጋር እናንተ ብትሄዱ ባላችሁ ጊዜ እዚህ መገናኘት እንችላለን። በበለጠ ሌሎች ከኔ ጋር ያሉት ልጆች ጨምሬ ክሊርሊ ማናችሁ ምንድናችሁ አላማችሁ ድረስ እንዴት የሚለው ነገር ከኛ ማወቅ የምትፈልጉትን ነገር ማሳወቅ እፈልጋለሁ። አላማችን አንድ ስለሆነ ነው ደፍሬ እነዚህ ማናገራችሁ ግዴታዬ ነው። ዝም ብዬ አጅቤ ዞር ብል እዛ ስነቲንግ አይደል እንዴ ለቀጣይ አብረን መስራት እስካለብን ድረስ ከሚል ጽኑ አቋም ሀገራዊ አቋም ሌላውን ለማገዝ ነው እንጂ ሌላ ምንም አይደለም። 972-647-1893 is the most important number you can call at this moment. 972-647-1893 helps keep independent radio, community radio, on the air. This program you are listening to needs your support right now. Can you imagine tuning in at this time in the future and your favorite program not being here? By calling 972-647-1893 or making a pledge online at knon.org, you help keep this program on the air and make sure the voice of the people is heard all over the Dallas-Fort Worth Metroplex. Call 972-647-1893 and make a pledge. It's your most important call of the day. Got KNON? Make the answer yes. Latinas in Progress offers free seminars designed to encourage Latina high school students to stay in school and continue on to college. The seminars build leadership skills, self-esteem, professionalism, cultural awareness, and provide students with college and financial aid information. The seminars are held at local colleges and universities. At the end of every school year, the program offers scholarships to students. For more information and how to apply, dallaslip.org. ጤና ይስጥልኝ ክቡራትና ክቡራቶቻችን። ያው ቅድም እንደተነጋገርነው የሜንቶርሺፕ ፕሮግራም ዴድላይኑ ያው የዛሬ ወር ነበረ፣ ግን አሁን ፕሮግራሙ የ2 ዓመቱ ነው። ስለዚህ አሁን ሁለት ሰዎች አግኝተናል ኢንተርቪው የምናደርጋቸው ኢንቮልቭድ የሆኑ በዚህ ኮሚኒቲ እና በሜንቶርሺፕ ፕሮግራም። ስለዚህ ትንሽ ውይይት እናደርጋለን። ግን ከመጀመራችን በፊት let's start by introducing yourselves. Lydia, I'll start with you. Tell us a little bit about yourself and how you got involved. Yeah, sure. Thank you, Jerry, for having us here. So my name is Lydia. I'm one of the program coordinators for Yay Mentorship. I am a caseworker. I work in Refugee Resettlement Agency. So I do a lot of community work in my work, my professional work as well, and I do some outside of work as well with Yay Mentorship. So I started with Yay as soon as we launched our first year back in 2020. I worked with Yene and some of the other coordinators when we first had this idea. I got connected to another person that also was part of the Ethiopian community. I had, reached out to them and told them I had a plan of doing a mentorship program, and I didn't really know kind of where to go about it. And she told me, hey, we already have some people kind of thinking about starting one. Like, why don't you try to team up with them, see what you guys can do. And that's kind of how it started. So I joined them just at the beginning as well and kind of helped with the planning, the coordinating, the community outreach first year. And then I'm back on the team this year as well. And I'm helping with the new program year and all the new changes and whatnot we've made. So yeah, that's a bit about me. I graduated from UH this past May with political science, and I'm working again with refugees in the Houston community. And I've had a lot of different community service projects that I do. This is one of them. I also have another one that's called Project Tesfa, where I do refugee work, again, with the communities here, Eritrean and Ethiopians that I work with in Houston as well. So kind of all over the place, but this is just another organization, another project that I like to get involved in. So. Yeah. Love it. Thank you, Lydia. We know we spoke to you last year. We had a great conversation, and we love to see all of our young folks being involved in the community and all the work that you're doing. So we really appreciate it. Thank you for coming back again. Now we're going to move on to Iskander. Tell us a little bit about yourself. Hi. Hello. My name is Iskander Zewge, and
I've been in Dallas since 1983. That's a few years, right? It'll be 39 years this year. And I've lived in Dallas and done a few things. I am now, as of July of last year, retired from IT community. I was in IT management for 20 plus years. My company offered early retirement, so I did jump on it and take it. This is my first year being involved with the Ethiopian community, especially in the mentorship program. When I retired, one of the goals I had was to give back to the community, especially the Ethiopian community. And so I reached out to Addis as part of the Ethiopian community, and she said, "Oh, I do have a position for you. It's a position that is that also encompasses the mentorship program, and I will be the sponsor for this group as of 2022, this coming February, March." And so I've been involved with the mentorship program because they reached out to me and said, "Hey, if you're not doing anything and you have time on your hands, can you please help us?" So I've been involved with Lydia and the rest of the team since I think November. And so we've been doing things and meeting every week and trying to get the mentorship program started by January, right? So as probably most of you don't know, the election was supposed to be done late last year, but because of COVID and not getting groups together, we kind of pushed the election to now this February. So I'm super excited about helping the community. It's been my passion since I've been working to actually help youth, right? Mostly passionate about young people and kind of give them some feedback or mentorship based on the experiences I've had in corporate America. So I'm super excited. It's already been a fantastic journey for me since November, working with people and many people like Lydia that actually, have full-time jobs and they still kind of volunteer weekly and the amount of work that they do. So I'm looking forward to kind of add something to this group and help out in any way that I can. Yes, thank you so much, Skandit. I'm so excited to speak with you. This is my first time kind of interviewing you or kind of, getting to know you. I'm so excited that you're on board. I think it's amazing that you're on the mentorship program as well, because it seems like with all of your experience itself is you'd be a great mentor. So I'm just so excited for our community and the youth to really gain out of this program. And before I kind of continue on and we talk about the mentorship program, I think it's important to highlight the Ethiopian community and what we've been able to do. And I know, you cannot talk about the community without talking about Addis, which is such a huge, she has such a huge role in kind of getting us all involved. And one thing that we've been able to do is the Young Ethiopian American Ambassadors, which is what you guys are referring to. So just to kind of, help everyone understand, it is split into 4 different sectors. So there's a connection, education, wellness, and then of course, mentorship. So all of those committees or sectors have a senior leader, which connection is led by Brooke, education is led by Meron, wellness is by Tizita, which we recently just had her on the show as well, and then mentorship is by Yene, and then now Skandit, which we're so excited to have. So the mentorship is a huge part of that, the 4 sectors and the program that you guys have done last year. I was, a mentee, I had a mentor, I had a great time, and so that's kind of what we're talking about, just to give the audience a little bit more understanding as to what's going on. So you guys talked about what kind of brought you, into this journey. And you talked about a little bit about Yay and kind of what got you guys involved. But for everyone to kind of understand, what got you specifically involved with the mentorship? Just like how I've mentioned, there's, the wellness, there's the connection, there's the, scholarship and all that kind of good stuff. But what drew you guys to mentorship itself? Yeah, I can go first. I mentioned it briefly in my introduction, but I can kind of go more depth. And so my senior year, I was planning to do a capstone project, just a community service capstone project. And I was looking at, what's the best way for me to make an impact? What's the best way that I can do something in the community and have meaning and value? And so right before I actually came to college, I did a similar mentorship program with refugee youths in Dallas, and I saw the impact of mentorship there, at the first time. Because growing up, I didn't have, like a mentor, but with the work that I did in Dallas, it was only for a couple of months, I saw the benefits of mentorship, that what I could give to others, the guidance, the support, the advice, whatnot. And so that's kind of why I was like, well, I want to apply this to my community, to my Ethiopian community, because the Ethiopian community has given me a lot. They have supported and helped. I've been part of the Ethiopian community since I was a child. Like my parents have been involved in all the events, they brought us together in a lot of different ways. So in my thinking process of the capstone project, like, well, let me reach out to some people, let me reach out to some contacts. Originally I planned it in Houston, but a lot of my team, is in Dallas, and I was raised
mainly in Dallas too. So Lezano, I wanted to move it back to Dallas. And so I reached out to one of my mom's friends. She told me that Yene had been kind of working on this mentorship plan. And I was like, well, sign me up. So they got me connected with Yene. I spoke with Yene. We had, a couple conversations, kind of gave her my background, my experience, told her like, hey, this is what I want to do. How can we work together, basically? And so that's kind of how I kind of got involved. It was something that I had been thinking about. And luckily there were other people with the same vision, the same ideas as me. And so it worked very well to kind of have other people on board. So yeah. Thank you, Lydia. እና እስክንድር I think hopefully if you can answer በአማርኛ ትንሽ ለህብረተሰቦቻችን variety offer እንድናደርግ ለምንድን ነው ሜንቶርሺፕ ፕሮግራም ጆይን ማድረግ የፈለግከው? ለምንድን ነው በጣም ትልቅ ለአንተ ፍላጎት ሆነ? ኦኬ ሶ በአማርኛ ነው ልግለጥላችሁ ሐሳቤን። አሁን በምሰራበት የነበረ ኩባንያ ውስጥ ከዚህ በፊት አዳዲስ ሰዎች ስንቀጥር ዩዥዋሊ የምንቀጥረው የነበረው ከኮሌጅ immediately graduate ያደረጉ ኤክስፒሪየንስ የሌላቸው ሰዎች ነበሩና ብዙ የሚመጡት የነበሩት usually ባክግራውንዳቸው ቤተሰቦቻቸው ኮሌጅ ያልተማሩ ምናምን ልጆች ናቸው። አበሾች ባይሆኑም የሆኑም ወይ ሂስፓኒኮች ወይ ኤዥያኖች ነበሩና ከሌሎች ደግሞ የተማሩ ቤተሰቦች አላቸው እና ቤተሰቦቻቸው ሜንተር የሆናቸው ለነሱ የሆኑላቸው ልጆች ነበሩና ኮምፔር ስታደርጋቸው ሲመጡ እኩል አልነበሩም። ግራጁዌት ያደረጉ ትምህርታቸው ምናምን በሙሉ አንድም ትምህርት ቤት ተምረው ቢመጡም ቶሎ ወደ ኮርፖሬት አሜሪካ ሊገቡና ሊረዳዱና ስራውን ሊሰሩት እኩል አልነበሩም። ሳስበውና ሳነጋገራቸው ሜንቶር አልነበራቸው። ራይት የጀመሩት ከትምህርቱ ብቻ ነው ያላቸው እንጂ ኮርፖሬት አሜሪካ እንዴት ሰርቫይቭ ማድረግ እንደሚችሉ እንትን የላቸው፣ ኤክስፒሪየንስ የላቸው። አንዳንዱ እንዲያውም በኮሚኒኬሽን የሚቸገሩ ነበሩ፣ በእውቀቱ አልነበራቸውም። how to survive ኮርፖሬት አሜሪካ ውስጥ አልቻሉም ነበር። ሳስበው ኦኬ እንግዲህ አሁን እንግዲህ ስራ መስራት ሳቆም I'm going to try and mentor እዛ በዛ በኩል ልገባ ነበር ያሰብኩት። ከድሮም ጀምሮ ወጣቶች መርዳት ፓሽኔት ለኔ ስለሆነ የዘመዶች ልጆች ምናምንም ሁልጊዜ መምከርና አንደርስታንድ ለማድረግና ልግባባ ፓሽን ነበር። ስለዚህ በዛ ምክንያት ሜንቶርሺፕን መረጥኩኝ። አሁን ደግሞ usually እዚህም really የቤተሰቦች ልጆች የጓደኞች ልጆች አበሾች ሃይ ስኩል የሚማሩ ልጆች ሜንቶር አልነበራቸው። usually generally ሜንቶርሺፕ የሚባል ነገር አልነበረም። በዛ ምክንያት አሰብኩኝና እንግዲህ ሜንቶርሺፕ ውስጥ መግባት አስባለሁ ብዬ ወሰንኩኝና በዛ ምክንያት ነው ወደ አዲስ ጋር መገናኘት የቻልኩት። It's amazing. ስለዚህ ስታወራ like ማሰብ ጀመርኩኝ። like እኔ አሁን ከቤተሰቦቼ ታላቅ ልጅ ነኝ. So usually ታላቅ ልጅ ስትሆን more responsibility አለ እና like I remember even አሁን like ለFAFSA ወይ ለኮሌጅ apply ሳደርግ like ብቻዬን ነበርኩኝ እና አስባለሁ I wish mentorship ያኔ ቢኖርና እሱ opportunity ቢኖር versus ታናሽ Lydia like it's the younger generation immigrants ትልቅ ነገር ነው ለኛ እኮ it's exactly the same way to add on to Stinted like what he's saying about most of us we grew up parents they didn't go to college and ለዛ እኔ ራሴ college ሄጄ high school ሄጄ mentor ካልነበረኝ like I feel like I could have done more. I could have done more things, Exactly. And in your program, I feel like it gives the kids more advantage, over and puts the playing field at an even level. It gives them a little bit more push, a little more encouragement because maybe you don't have that in the house, you don't have that in the family. So community it's a big thing, እንዲያውም በእኛ ጊዜ ነበረው እናገሩም በጣም ነው የሚገርማቸው እንኳን ሜንቶር ያው አራቱ ነገር ነው ኢንጂነሪንግ ሜዲሲን ቢዝነስ ነው የምትገቢው ሌላ ነገር አልነበረም ምክንያቱም ሜንቶር ብቻ ሳይሆን የሚያስረዳሽው ነገር ራስሽ ገብተሽ ወዲያው ትቀይራለሽ ካልተስማማሽ እንደሱ ነው እንጂ it was a wasteland back then but I get it. Yeah. So tell me more about the program. I mean now that we see the benefits that they can get how was the program set up this year? Yeah, so Askanda, do you want to answer? I don't know. No, you can answer if you like. Okay, I'm going to mix them in English because it's not perfect on both ends. So your mentorship program is structured by group Naminago. So every group, middle school, high school, and college, every group under mentor. And then mentor pick out community name. But Benyagi network, so but career, but I'm through experience, very well known in the community. So the mentor we pick are handpicked, they're selected, they're vetted. This is people we trust, with our own children. So
we have groups. We have currently 3 groups, so we have 3 mentors, and there's roughly about 3 to 5 students in each mentor. And again, they vary from middle school to college. And so what we decided to do this year is a more hands-off approach. Last year, programmatic structure, but strict kind of schedules what we had. We wanted things to be done. We kind of wanted certain topics to be covered by certain groups and whatnot, but we realized mentorship is different than Hudum. So, people want different things out of the program, and I think the best thing that we've done this year is given the mentors more control, given them the opportunity to guide the conversation, to guide the discussions. And so this year we want them to meet only once a month. And so versus last year, we had the meeting twice a month, which was too much. And so we changed that. We have the meeting once a month, and it's over a Zoom call, a video call, and they get to pick the topics of their choice. But we don't leave the mentors with no guidance, no support. We have a lot of resources for the mentors to use to guide their conversation, whether this is academic support, professional guidance, this is questions about your culture, things you want to know more about, being Ethiopian. And any skills you want to develop, communication skills, organization skills, just any soft skills that you want to also. So it's more a hands-off approach, but the resources are there for the mentors. The resources are there for the mentees as well. And so it's a 6-month-long program. They meet once a month again, and we have them in groups, so we can have the mentees also socializing with other people in the community. They learn from their mentor, but they also learn from their peers, right? So we want it to be an exchange of information, exchange of resources. That's the key thing we want to get out of this. We want them to have a relationship with a mentor, and now we want them to have resources and skills leaving the program as well. I love that. Iskander, is there anything that you wanted to add on to that? No, she hit it right on the head in enough detail. So Yeah. I don't really have anything to add. I know last year was the first year that you guys did this. Like I mentioned, I was a part of it. It was great. I've grown a lot because of it. But what were some of the challenges that you guys faced from last year that you're able to improve or, kind of take out this year? I know, Lydia, you just mentioned a few of the last year. I know we met twice a month, but now, changing it to once a month and allowing them to kind of structure it the way that they want. But other than that, what were some challenges that you guys faced that you were able to learn from? Because again, this is not just a program being put by the community, the youth, but it's also for the leaders such as yourself. It's a, mentorship program for you guys and a way to learn how to coordinate and put together a program, put together a whole 6-month, event. So what was that challenge like? What were some challenges that you saw? Yeah, I think one of the big thing is the commitment. I think we kind of put a lot out there. We realized, everybody has school, they have work, they have things outside of, our organization. And so we want to make our mentorship program accessible. We don't want to make it hard for people to attend meetings. We don't want to make it difficult for things to kind of work out. So having that once a month meeting is flexible. It allows any student from middle school to high school to attend the meetings. And it also just makes sure that they're staying connected, that they're not losing, say 1 week they can't meet, they have one set date that everybody can come together, and so that they're not losing a connection with their mentor. And so that's another key thing. And we also are trying to kind of get some of the parents involved a little bit more this year, staying in communication with them so they know about the program, they know what their children are involved in. And so that's another thing we're trying to increase a little bit. And then also we are also trying to do bi-monthly events with all the mentees. Last year we had monthly, but they kind of were, again, difficult for them to meet on top of the meetings that they had. So reducing a little bit of the commitment requirement and still having impactful and meaningful events so that they're actually getting something out of the events, and we're not worried about let's have something every single week or every single month or so, but let's have one big impactful or meaningful event so that they can leave that event, with something that new that they learned. So that's one of the biggest challenges, again, we learned was the commitment. We didn't realize, everyone has different styles of mentorship, everyone has different priorities, different things that they're able to do. And so kind of giving people a more flexible style of mentorship, I think was probably the biggest and best change that we've made this year. And if I want to, go ahead. I want to underscore something that Lydia said. It's not just having enough for the mentees, but also the mentors and the organizers, right? The mentors and organizers all have jobs, right? Full-time jobs. Some of them have children. And it was a lot of work for them to kind of organize and put out this type of effort. I mean, the actual stuff that I've looked at and the programs and stuff that they've listed and the times and the topics that they've listed are well done. And it was huge amount of work that it was very hard for them to kind of keep up with and organize and keep on doing. So we kind of have stepped it back a little bit, so everybody has a chance to be able to have a life as well, besides the mentoring and the scheduling and so forth. So I would like to say that there's a lot of work that the team put in last year that was very hard to complete and put out because it was a lot of plans that they had. So and also the whole COVID thing is kind of put a damper on a lot of things, right? Oh, people didn't want to show up, and then you have to make it into a
into a remote thing and so forth. So the challenges were quite a bit. But this year we've kind of tried to make it easier for people to attend, to actually set up the meetings and organize and plan to provide the best product available for the people that are mentees. Yeah. So we're emphasizing quality over quantity at this point. We're not trying to figure out, let's meet 20 times a week. Let's have one great meeting, one really impactful meeting, and let's do that. That's the best way to approach mentorship, I think. Absolutely. Iskandar, I just want to ask you, what was it like meeting the team? Because I know Lydia, like I know a few of the gang, and they're just like my peers, like the same age as me, and they're just doing some great stuff, and I'm so proud of them. And I can't imagine what it's like for you to come into that atmosphere. Unbelievable. I mean, I met the people on the team, and each and every one of them are putting out so much effort. And it's I don't want to say it's a thankless job. I mean, we kind of help each other out and kind of think, hey, good job and thank you for doing this, that sort of thing. But amazing group of folks, every single one of them that is putting out enough effort with a lot of positive perspective and all for the good of the community, right? That's all we get out of it, right? Say, let me give back, let me help this community, let me help these kids grow, let me mentor these kids so that they have the help they need to be successful. So that's an amazing group of people, and በጣም የሚያኮሩና የሚያስደስቱ ሰዎች ናቸው። Yeah, absolutely. And I know it's hard to, put so much effort into it and then to step back a little bit and kind of, when you don't see the commitment of people's time, like you guys mentioned earlier, it can be a bit discouraging, but for you guys to still be so motivated to help our community is truly so amazing. So with that being said, I know the mentorship program already started. The deadline did end. We mentioned it on the radio several times. But for people who are interested, I know I know they're going through their head, beating their heads like, I should have signed up. So what can they do for next time when the program does open up so that they can really just, take advantage of this opportunity? Yeah, so what we're going to do is, what we can do is provide you guys our email, but we'll also be able to have a Google form for the next year sign up. So we can have a record, even though we won't be able to start the program right now, we'll have a list of people who are interested. So then when the time comes, we'll reach out to everyone. But the best way to communicate to us is via our email. So it's going to be ecodallasYouth.mentorship@gmail.com. So that's ecodallasYouth.mentorship@gmail.com. And so if you have questions about the mentorship program, or I'm not sure how we're getting the Google form out to everybody just yet, but once we find a way, that's the way that you can track it. But if you have questions about the program, or you want to message us, privately about certain, you want someone to enroll or whatever questions you have, the email is the best way. So that's ecodallasYouth.mentorship@gmail.com. Hopefully, Damo, early Linkafton and Mokral. And I think that's what I was thinking. Maybe we'll open it up earlier in the year, right? I mean, we don't have to wait till December to open it, right? Or January. We can open it in September, right? And give people the time to sign up. That's the thing. I think the key was giving people the time to sign up and kind of share the knowledge. And also, would be more, I know Lydia just worked really hard to get this information across multiple places, going to grocery stores and stuff like that. There were some things that, some places that we can show more, like in the churches and stuff like that, kind of broadcast it and give a heads up like a couple of months in advance where people can hear about it, think about it, and have the time to sign up, right? So we'll probably do that come for 2023. Yeah, that's perfect. And people could always, I'm sure once the Google form is made, it'll be on all of our social media platforms. On Facebook, people can go on facebook.com/MAAEC Dallas, and then it will be posted on there. And then our Instagram for the youth is YEAA_Dallas. And then of course the official website that we have for the community is EthiopianCommunityDFW.org. So if you visit any of those sites, the Google form will be up. There'll be a way for people to get involved and really take advantage of this opportunity. Last year I was with Minu's team, and I got to say that was the best team. Minu was IBB. She tore up our resumes and just broke it down for us. We talked about balancing life and career. Like she was just really just a big sister to us. All of us were all girls in that group. So it's just amazing girl power. And we really just got to just pick her brain. And this is somebody who is so, high up, like in her position in corporate world, just to have her be a mom, like
I remember a couple summers ago, I taught her kids, and then now she's, almost returning the favor and feeding into me. And there's still a lot of friends that I have from that group that we were in that we still touch up, hey, how's that scholarship you said you wanted to do? How's that? So it's such a great community that you guys create. And, everybody calls and says, I want to move to Dallas. I want to move to Dallas. And this is why, like the community, the work that, Skindir, you're doing, Lydia, all the stuff that you guys are doing, it really is paying off. And I know everyone listening is going to continue to join and continue to support. I just want to give you guys, anything last things that you guys want to say to really encourage the youth to participate, get involved, or the parents to really help out in any way that they can. Is there anything that you guys want to add? I would just say encourage your kids to get involved. Parents out there, like for your children, the community organized marag, the community involved more marag. Community organized, mentorship, like I've learned. I've met Jerry, I've met Yenny, I've met Skindir. I've learned so much, so I always recommend whatever way that there's other ways to be involved. We have 4 different sectors of YA. There's so many programs in the Ethiopian community, and I encourage the children like kachalu engagement in በፕሮግራማችን because ትልቅ ነገር ነው በኮሚኒቲ መግባት በኮሚኒቲ ሰው ማወቅ. You can learn a lot, you can really benefit, so I just say encourage them. Yeah, if I want to add to that, if I may add to that, I think what I would encourage is, yes, everybody should submit and kind of look and see what they can get out of the mentorship program and sign up for it, including guys, right? It just seems to me that there's more women than men signing up for these things. It's an amazing thing. I think maybe this is, I don't know what exactly it is, but encourage men to sign up, boys, young men to sign up for these messages, as well as women. I mean, I know this coming year, with us starting this early and signing up and kind of you sharing this information on the radio and so forth, I know we'll have a bigger group. We'll also want to ask mentees, right? People that are in, whether they're in corporate America or people that have the experience, to kind of be mentees as well, right? So ideally, we'll get more people that want to mentor people, right? Not just mentees, but mentors that have experience and so forth. Absolutely. Well, thank you so much to both of you guys for taking the time to speak with us. We appreciate it. I know, we're always open to have you guys, and Gash Zoga and Gash Girma will be very excited to hear this interview. So thank you guys so much. Thank you so much for your time, and nice meeting you. Yes. Yeah, thank you. It's always a great time to speak with you, Jerry. I appreciate it. Of course, always.